እልህኛዋ አደይ አበባ ትርጉም ደመላሽ ጥላሁን ጸሐፊ ካሊል ጅብራን በመሰሎቿ መሃል በሰላም የምትኖር እጅግ የምታምር ጣፋጭ ማዛ ያላት አደይ አበባ ጭር ባለው የአትክልት ቦታ በሌሎች አበቦች መሃል ሆና በደስታ ትወዛወዝ ነበር። አንድ ቀን ጠዋት አናቷ በጤዛ እርጥበት ወርዝቶ ቀና ብላ አካባቢዋን ስትቃኝ ከከበረ ድንጋይ የተሰራ ፋኖስ ላይ እንደ ተለኮሰ ችቦ ወደ ላይ ከፍ ብላ በኩራት የቆመች ረጅም የምታምር የጽጌረዳን አበባ ተመለከተች። አደይ አበባ ከንፈሮቿን አላቃ በእነኚህ አበቦች መሃል ምን ያህል እድለ ቢስ ነኝ? የያዝኩት ቦታስ ምን ያህል ተራ ነው? ተፈጥሮ አጭርና እድለ ቢስ እንደሆነ አድርጎኛል። የምኖረው ወደ መሬት ተጠግቼ ነው። እንደ ጽጌረዳ አበቦች ወደ ሰማያዊ ሰማይ ቀና ብዬ መመልከት ፊቴንም ወደ ፀሐይ ማዞር አልችልም አለች። ጽጌረዳዋ ጎረቤቷ የተናገረችውን ስትሰማ ከት ብላ ስቃ፣ እንዴት የሚገርም ንግግር ነው! ባክሽ እድለኛ ብትሆኝም እድልሽን መረዳት ግን አልቻልሽም። ተፈጥሮ ለሌሎች ያልሰጠችውን መልካም ማዕዛንና ውበትን ሰጥታሻለች። ይልቅስ መማረሩን ትተሽ ባለሽ ነገር ተደሰች። ራሱን ዝቅ የሚያደርግ ከፍ እንደሚል፣ ራሱን ከፍ ከፍ የሚያደርግ እንደሚወድቅ አስታውሺ በማለት አስተያየቷን ለገሰቻት። አደይ አበባዋ ግን እኔን የምታጽናኝኝ ለማግኘት የምጓጓውን ሁሉ ስላለሽ ነው። መልካም የሆነለት ለእድለ ቢሱ የሚሰጠው ትምህርት ምን ያህል ልብ እንደሚሰብር ነው እማታውቂው። ጠንካራው ደካሞች መካከል መካሪ ሆኖ ሲቆም ምን ያህል መራራ እንደሆነ አታውቂ አለቻት። ተፈጥሮ የአደይ አበባንና የጽጌረዳን አበባ ውይይት ስትሰማ ወደ እነሱ ቀርባ፣ ልጄ አደይ አበባ ምን ሆንሽብኝ? በተግባርሽና በንግግርሽ ትሑትና መልካም ነበርሽ እኮ። ስስት ወደ ልብሽ ገብቶ ስሜትሽን አደነዘዘው እንዴ? አለቻት። አደይ አበባ ግን በልመና ድምፅ ታላቋና ሩሯ በፍቅር የተሞላሽና የሌላውን ስሜት የምትረጅው እናታችን ሆይ በሙሉ ልቤና በሙሉ ነፍሴ ልመናዬን እንድትሰሚኝ፣ ለአንድ ቀን ጽጌረዳ አበባን እንድሆን እንድትፈቅጅልኝ እለምንሻለሁ እባክሽን ስትል ተማጸነቻት። የምትፈልጊውን አታውቂም አለች ተፈጥሮ። ከጭፍን ፍላጎትሽ ጀርባ የተደበቀውን አደጋም አታውቂውም። ጽጌረዳን ብትሆኚ ታዝኛለሽ፣ ጸጸትም የሚፈይድልሽ ነገር አይኖረው አለቻት። ራሴን በኩራት ቀና ለማድረግ ስለምፈልግ ወደ ጽጌረዳነት ለውጭኝ እባክሽ። የፈለገው ቢመጣ እቀበለዋለሁ። ኦ ምንም የማታውቂውና አመፀኛ የሆንሽው አደይ አበባ ሆይ፣ መልካም ጥያቄሽን እፈጽምልሻለሁ። ነገር ግን መጥፎ ነገር ቢገጥምሽ የሚያዳምጥሽ እንደማታገኝ ይወቂው አለቻት ተፈጥሮ። ከዛም ተፈጥሮ ሚስጥራዊና ታምራዊቷ ጣቶቿን ዘርግታ አደይ አበባን ስሮቿን ስትዳሰሳቸው ወዲያውኑ አደይ አበባ ረጅም ጽጌረዳ አበባ ሆነች። ቁመቷም በአትክልት ቦታው ካሉት አበቦች ሁሉ የበለጠ ረዥም ሆነ። ምሽት ላይ ሰማዩ በጥቁር ደመና ከበደ።
باسفری نگرگوار نه باعث نه نفاسی تجربه دوف زناب یاد کلت بوده ولی یزم بچم. حالا نه نفاس. یتکلو چون کرنش آفوچی سواب بره کسرچو منگلوت آلاچو یه رجاجمو چو آب بچ گندوچ. تا سواب بر. کزی مکسفتی ترفود لامدرک اربیونو تا چطور تکلوچ بیچانه برو یه سماهو کوت آباد کل تبوت هولای کفتنیا گودات نبرد رسو هایلینیا ازناف گاب بسیلنا سماهو سیت ارا باد کل تبوت هاو گدگد دازر کت دب کود کتنان نشود چواده آب بازار وچ بستکر هولم آب وچ بتفت او کوت آ درگفوت هایی اندی نوا آدی آبوا راسوان کنادرگا با آبوچ نه بزافوش لی درسون اساس زین کست تک کنیش بولا یه دست آفگک تایی تایی باد لگواتنی چوا دوف زنابو بات ویتنی چوا آبوش لی درسونیو آلچ لیل آدی آبوا دک مو نیاتن نشود چون نه لمریتی کربن او بین نهونم یا سمعی تو کوتا های درس بنم آلچ سوستنیو بکومت سلال تا دلن دوف زنابو لیاتا کانای چلم بمالت حکلچ بزاکس و تیاده آبو چنگست و دس گریدان نتی تلووت اچون آده آبا آتا گوا ود کاغی چات بطو راود مالای کباد گودات اندر رسبت ود دادر بزناب یراسو انسار لای، اتفت اف ولع ود کاغیت. یادی او چنگست راسوان کنادرگا بیت سبوچوا، اندیسموات دیمسوان کفادرگا. تامل کاتول جوچی، دند ساعت یکورا، سگیردا ببايون چوادی او ولای، سست من انداد رسبات لب ولع چواستولو. یزیت ینت تو وستا من علی دلی نده هونج عاستا و شاچو یهون علی چاچو لما موتی متات اتروس گیریدا دمنم بلایک راتن حیل به ماس واس برگاتا نانت والا چونگریم مت دستو یا واحد دووش ناچو هنی دوف زنا فرچالو تنانتن دنانتا بیوتی یه مدرسه نه یه مرکانه برو ارکات اگن ونی منور نه بیوت تعلق فتن آمحل گفتو گاریت آهنو بینبر دکمه نازگم تنیا یا امرو سلام آسروی نبر باونو ساعت بفرهات کمریت گارت تابکی انانتا یه متنور تو نورو منور اچل نبر کلون ماده وشت ارارگویم میوستاو یک رم تبردو و دمو تسکیود ستندرس مت ابک اچلم نبر هاونگن که یونورس میستر وات اچه حدی سال مایت بمچالی تدست چالو نانت اسکاون ین مادر گلت چالاجو آلی چالجو افتات ارو که نیمی بلتاون سستن ماشن نفچل نبر نگرگن یه لیلی تون زمتا به نکات ساد دامت یه سمای ملک وطای حیل کمدرایی حیل گر کمنور یه بلت مگواگوات یه منور وان نو مسارت نو یاله سین نگا گر سموت لک وزا کسبت منفسی هم مسا لبیم کت گده و نوروی یه بلت لماگنیت نفکه لم یالو گدل یه کواکبتن زماری مسمات اندمائی چل او کنن لک وگه بزاق اسمتم همس ای وده تلک حیل گوگوته وده تقبار از کمیل و درس کتنش نتوگار تگل جمر کن یعنی ایالوانونم لماگنیت گوگو یتلکو خلموچن تلک آکالیون چو تفتروم تیاک این تقبلا بتام رایت آتو چوا وده سگیری داند لوت اچی سگریدام لافتا زمالچ
كذا بكرات الناب سكيت بتمول لي تداك مدمس لعند ساعات اندس اقيري دا ببا بكرات نور ريالو لاتكيت جيزي من دنقست نور ريالو بس اقيري دا ببا عينو اتشم عالم انت ملك اتشاتالو اسمايون دمس بس اقيري دا ببا جورو اتشاد من اتشاتشوالو يبرانن لبسنن بس اقيري دا كتالوج داس الشالو كان انت مالين كبر ياغن يالن يهن تناغرا راسوانا كركرت كزام بتافن دمس اهون نفسي غبوان سلمتاج بدستا موتالو بمچرشا كتولد كوبت تبا واشا وچي يالون عالم ماوك چي يالونا يه يهو تالامانو يه يمنور ميستر نو بمالت آقات تتج ناس گيري دوا يه ترگفه گفه تن كتا كتا امبوت كتولو چوام كسي يالو آگون بسو كنفرو چوا يملو كتا يحايل والو فگكتا دمكو يمج ارشا استنفاسوان تنفسج فگكتا يمنيوتن مموالاتنا يهوت آلامان مساكات يمياسا ينبر يدل فگكتا يفتاريم فگكتا جمر نبر خليل جبران يس آفهون توف نبر يعني ببنو چانالات جنن سبسكرايب لايك كومنت شير يحضر قو نام سجنا لن انكت لن نبيو صافي خليل جبران ترقوم عبتامو تسفاي فكر راسون انجي ليلا من مايستم كراسون جي كليلا كمان مايكبلم بزمنو نقات ينبرو كولو يتمرت انا يتوددو عال مصطفى ودا تولد دسيتو يمتوستون مركب تملس هاسكت متعدرس با اورفاليس كتما لاسراولت تامتات تبقات باسراولت تنیو آمد ایل ولوت تباله یه مهر وقت بسوات تنیو کن که کتما ووچی ودالو گارالای وطو وده باهرو تملکت مرکبون کچگاگو گاری یه متاش نبر این یلبو وروچ وللی بلو تکفتو دستاوم كبارو لاي ريك وبرره عينو چونم چفنو ست تاب سفنبت نفسوست سليه يوننا كغاراو لاي سيورد حازنات اللابت بلبون ديسي لاسب انديت يالي حازن بسلامي هيدالو يلم منفسي بحازن سايكوسل يهن كتما تچو مالهيدم بكتماو يگن باتروچ وستوني ياسالف قواتشو يمكراك انا ترجاج مناتشو يبچن ينت ليلي توچو من دزيو الناس كريتا ساي سماو كمكرانا بچن ينتو مليت يمي تالو مان بنزي من قدوش لا يبتن قواتشو يمنفس فرسفاريو چاية ليناتشو ارقاناتشون بنزي آقاراوش مكاكل يمي ملالسو يمنيو تيلي جوش من ديو بركات تاوش ناتشو النام يالك امبر ناهمم للايات شوال چلم بزيك انا اولك ايمت الو لبسين عيد اللم بغزا جو تيك او داين غفال لونجي كوالاي تيكي يمي هيدو حاسابن عيد اللم برابنا بتم يتعفت لبن انجي هونوم عون كزي بلاي لكو يال چلم هلونم نگروچ ودراسو يميت اراو باهر انينم متارتو نيالنا مركبي لاي مسافري نور بنيا ساعتات بليلي توست بيكات ألو مكو يتغن اندبردو تترو مرغاتنا عاندك ارس يزو موسنو
بزي ያለውን ሁሉ ከኔ ጋር ብወስድ ምንኛ ጥሩ ነበር ነገር ግን እንዴት አድርጌ ይህንን አደርጋለሁ አንድ ድምጽ ክንፎች የሰጡትን ምላስንና ከናፍርን መሸከም አይችልም ብቻውን ላይኛውን ህዋ ይፈልጋል እንጂ ንስርም ወደ ፀሐይ የሚበረው ያለ ጎጆ ብቻውን ከጋራው ግርጌ በደረሰ ጊዜ አል ሙስጠፋ እንደገና ፊቱን ወደ ባህሩ አዙሮ መርከቧን ወደ ወደቡ ስትቀርባይ መርከቧ በመርከቧ አፍንጫ ላይ የገዛ ሀገሩ ሰዎች የሆኑት መርከበኞች ቆመዋል ነፍሱም ጮሃ እነሱን ተጣራች አላቸው የጥንታዊቷ እናቴ ልጆች እናንተ የማዕበል ጋላቢዎች ሆይ ለበርካታ ጊዜያት ያህል በሕልሞቼ ባህር ውስጥ ቀዝባችኋል አሁን ደግሞ ጥልቅ በሆነው ሕልሜ በእውኔ እያለሁ መጣችሁ ለመሄድም ዝግጁ ነኝ መርከቧም ሸራዎቿን በሙሉ ዘርግታ ንፋሱን ትጠብቃለች በዚህ በረጋ አየር ውስጥ አንድ ትንፋሽ ብቻ ተነፍሳለሁ አንድ ጊዜ ብቻ ወደ ኋላ ዞሬ በፍቅር እመለከታለሁ ከዚያ በኋላ በመርከበኞች መሃል ያለው መርከበኛ ሆኜ በመካከላቸው ቆማለሁ አንቺም እንቅልፍ ያዘሽ እናት ሰፊዋ ባህር ወይ አንቺ በራስሽ ለወንዝና ለጅረት ሰላምና ነጻነት ነሽ ወንዙም እንደ አንድ እስትንፋስሽ በዚህ በደን በተከበበ ገላጣ መሬት ውስጥ የጉሩምሩምታ ያህል ብቻ ነው እናም ድንበር በሌለው ውቅያኖስ ውስጥ እንዳለ ድንበር የለሽ ጠብታ ሆኜ ወደ አንቺ እመጣለሁ አል ሙስጠፋ በእግሩ እየተጓዘ ሳለ ወንዶችና ሴቶች የእርሻ መሬቶቻቸውን የወይና ጸዶቻቸውን ትተው ወደ ከተማ ዋና በሮች ሲጣደፉ በርቀት አያቸው በተጨማሪም ከአንዱ ማሳ ወደ ሌላኛው እየጮሁ አንዱ ለሌላው የመርከቧን መምጣት ሲነግርና የእሱንም ስም ሲጣሯቸው ሰማ። ለራሱም እንዲህ አለ፣ የመለያያ ቀን የመሰባሰቢያ ቀን ይሆናልን? የመለያያ ቀን የመሰባሰቢያ ቀን ይሆናልን? ደግሞስ ዋዜማዬ በእውነት ንጋቱ ነበር ይባላልን? ሞፈሩን ባረሰው መሬት መሃል ለተው ወይም የወይን መጭመቂያውን መዘውር ላቆመው ሰውስ ምን ይሰጠዋል? ለቅሜ የሰጣቸው ዘንድ ልቤ ያፈራው ፍሬ እንደ ከበደው ዛፍ ይሆንልኝ ይሆንን? ጽዋዎቻቸውንም እሞላላቸው ዘንድ ምኞቶቼ እንደ ፏፏቴ ይንዠቀዠቁልኝ ይሆን? የሃያሉ እጅ ጣቶች የሚነካኝ በገና ወይም ትንፋሼ በውስጤ የሚያልፍ ዋሽንት ነኝን? ጸጥታን ፈላጊ ነኝና በጸጥታዎቹ ውስጥ በልቤ ሙሉነት የማድለው ምን ዋጋ ያለው ነገር አግኝቻለሁ? ይህ የምርት መሰብሰቢያ ቀኔ ከሆነ ዘሩን በየትኛው የእርሻ መሬት ላይ ነው የዘራሁት? የዘራሁበት የማላስታውሰው ያ ወቅትስ የቱ ነው? በእርግጠኝነት ፋኔውሴን ከፍ አድርጌ የማነሳበት ሰዓት ይህ ከሆነ ከውስጡ የሚነደው የእኔ ነበልባል አይደለም። ይሁንና ባዶና ጨለማውን ፋኔውሴን አነሳለሁ። የሌሊቱ ጠባቂም በዘይት ይሞላዋልና እሳት ለኩሶ ያበረዋል። እነዚህን ነገሮች በቃላት ተናገራቸው፣ ግና በልብ ውስጥ ያለው አብዛኛው ሳይነገር ቀረ። ምክንያቱም እሱ ራሱም ቢሆን ጥልቅ ምስጢሩን ሊናገር አይቻለውምና ነው።
وده كتماو وزلك اجزي هلوم صور سول لماجنت متو دمس اچو عان ديون اسكي مسلي عليك سالو يه كتماو ازاون تك ارب بلو كافي توك اومونا هالو تم كاين يازن دات تي دبن بچ اللم ابن جزي كتر هنهن عال وطات نتهم لهل ماجن هل موجن ستو لن عال انتا بین یازند لجاتشن نابت آمیم من نو دنجی عدیس متیوی منگ دایده لی سلزی اینو چاچن یفیتن گز اتا تر و اندی سک آیو آتف کد منکو ساتن نا منکو ساسیتم اندی حالوت کنگ دی باہر مگدو چایل آیونم كن يازن دياسال لفكات شوامتات تزتا ايهونو بمكاك كلاتشن اند منفسونة تملال سبب علنا تلاهن بفتات شلاي يميابرا مبراتون علنا عطوك انم ودن علنا هنوم فكراتشن كالالوا باين ارقبم يتغار ردنبر عونغن فكراتشن دمسون كفا درقو ودان تيجو هل كفيت لفيتهم بقلس مكومي منيال فكرس كمليا يا سادرس يقزا راسون تلك تاوك ليلو تشمتهو لمنوت السوقين ملسال ستاتشو راسون بتشاقو نبسج بتلايات اقابو يكومو السوو چنباو كل كول وددرتو سيور دايوبت نام سنة هزبو كبيتا مقدسو فيت لفيت ودعلو تلك عدباباك انو كمقدسو متاليا وست عالميترا يمتبال سيت متاج عالميترا تنبي تناغاري نبرج عالمصطفى الجيغ عزنو بتلك رهراهي وستونو عيال مكنياتو بكتماتشو وست اندين داونو يال زناب بالنبربت بزاوقت لمجمرا قزي يفلغتشونا يامنتشو السواونا برتشنا اندي ستلم بمقساتا كبالتشو كاولو يلاك اون فسمنان يمتشايك زيابير نبيوي يمركبين منقدوش لرجم قزي ستفلق ويتال عاهونجن مركبه متالتشنا مهيدي قبهال لتعلالاك من يوتوش منوريا بوتاوش لتذكروش عاقر ياله نافكوت تلكنونا فكراتش ناسرهم فلاقوتوش عاچنم عاقدوهم يهوننا تتهن كميد بفيت الزيهو يعنتن ونت اندت نقرننا اندت ساتن انت ايك اهلن انيام يهل لجوش عاچن انسات عاچوالي الناسهم لجوش عاچو بزي ملكونا توت افتوائكر ببتشن ينتوست كانو تشاچنن عيتال بنكاتهم جيزي انكل فلباتشنن لكسو الناس هاك اتشنن عدام تهال سلزي آهم راساتشنن لنيا قلتلن بلدتنا بموت مكاكل سلالو مولو يتايوهن نگرن السوم من دي ملسا يا عرفالي سزبو چوي عون انكوا بنفسو چاچوست كمين قساك قسو بستك ارسلمن لنناگر چلال لون عالمي ترام مالج سلا فكر نگرن عالمصطفى راسوناك انتو وده هزبو تملكتا ست تا ربو باچو عينا بتالاك دمس اندي حالة فكر باينو تكشا بتراجو قزي منگدو چو مين يهل اسچگارينا عقبت بيونوم تا كتلوت كنفو چو سياقفو عچو تا شاگوتو بت بلاباو چو محال يتدبكو تسيفوچو بياك اسلواچوم ودوالا انداتا فقفقو سيانا قاقروواچوم امانوت دمسو يسامين عيلن يانفاس ياتكل تسفرا
دم ياودم هلو الموچاچون بيبتاتن باچوم السون كمامن اتامنتو فكر زود يميدفع اللاچون يهل يسك لاچوم يونال يمياسات دقاچون يهل يكرك ماچوال اسكتشاف كف بلو بس عاوس يمي وزاوزوتن اجيغ لسلاسا كرنشافو تشاچون بفكر اندمي دباب بسولو بمريتوست قول قول ودسرو تشاچو وردو تات امتمو كمسرتاچو ينك لاچوهال اندبو قولو كمر ودراسو يسبسواتشوهال اركاناچو لياسكراچو يوكاچوهال لام فاتو لالاك اتو ينفاتوال نتش دوكيتس كتونو درس يفاتوال اسكت اللوات ميابو كاتوال كزيالك زيابير كدوس دقس يمت كورسو كدوس دابوش تونو زند ودا تكدسو ساتو استيجمراتوال فكر النزين ولونا قروتي ميادر قباتشو يلباتشون ميسترات اندت تاوكونا بزي اوكاتم ييوات لبان دقماش اندت تون يوننا فرات عدرو باتشو يفكرن سلامنا يفكرن دستابتشا يمتشو كونا اركاناتشون شفناتشو كفكر يمو كا او دما واتاتشو بتيدو يشالاتشوال ودزيا يدا تشوبت وقتوش يماي فرارك وبت وقت علبة على مستم تسك أيان لاتو نجرجن ساك أتشون ولو أتسكم تالك سالاتشوم جنم باتشون ولو أتافسود فكر يراسونجي ليلا فكر راسونجي ليلا من ماي ستم كراسونجي كليلا كمان من ما يكبر فكر لا فكر بكيونون فكر منم نبرت يلو يمانم نبرت ما يهون ستافكرو اغزيابير بلبيوستنم مالت يلباتشو اني اغزيابير لبوستنين بلونجي دقموم يفكرن منجد اكتا اجعال ممرات يمتشلو عيم سلاچو واغا يالاچو بكو هوناچو كاگنياچو فكر راسو يمنجداچون اكتا اجعال يمراچو عالنج فكر يراسون كال كمت ابكوچي ليلا منيوت فلاغوت يلو يوننا كافكراچونا منيوتوش لنوراچو يجد كاس فلغاچو من يوتو تشاتشو أنا زيهونو قلتو بلاليت تعام زيماون اندم ياسما تنش وراج ونزل مهون كاليك يالف ريراين سك عينم لماوك بغزا راساتشو يفكر جنزابي لموكسلنا بفكادن ينتنا بدستا لمدمات كم فوج باللوت لب نقات لعينك توس لليلاو يفكرك أن مسكان عالم أقرب بكت إرساد عرف بلاتشوس لفكر بركت بات الكت لماسب بمشيتم بمسكانا ودبيتاتشو لممملس كزيان بلباتشوس لاللوت لم تودواتشو غلوس اللياتشونا يمسكانا مزمور زمراتشو لمتنيات فلاغو توج يالو اجو هنو عالميتران دغنا تناكرج عالجو ممروي سلاغابي چاس منتلن عالة عالجو السوم من دي ملسة يتول لداجو تابراجو نو عبراجو ملزلالم تنور عالجو يموت نجاج كنفوش كناجون باج اللهم باجو جزي عبراجو تون عالاجو عون ليلاوك ارتو بس اتتنياو يكزيابير ذكروست انقوا عبراجو تنور عالاجو نگرگن بابرون نتاجوست كفت سفراو جي نورو ينورو
እርስ በርስ ተፋቀሩ እንጂ የፍቅር ሰንሰለት አታብጁ። ይልቅስ በነፍሶቻችሁ ዳርቻዎች መካከል የሚንቀሳቀሱ ባህራት ይኑሩ። እርስ በርሳችሁ ጽዋችሁን ተሞላሉ እንጂ ከአንድ ጽዋ አትጠጡ። ከዳቦቻችሁ አንዳችሁ ለሌላኛችሁ ስጡ እንጂ ከአንድ ቁራሽ ዳቦ አትብሉ። በአንድነት ዘምሩ፣ በአንድነት ጨፍሩ፣ ደስም ይበላችሁ። ነገር ግን እያንዳንዱ ለብቻው ይሁን። የክራር ክሮች እንኳን በአንድ ሙዚቃ አብረው ቢርገበገቡም የታሰሩት ለየብቻቸው አይደለምን? ልቦቻችሁን ስጡ እንጂ አንዳችሁ የሌላኛችሁን ልብ አትያዙ። ልቦቻችሁ ሊይዝ የሚችለውስ የሕይወት እጅ ብቻ አይደለምን? ደግሞም አብራችሁ ቁሙ እንጂ በጣም ተቀራርባችሁ አትቁሙ። የቤተ መቅደስ ምሰሶዎችም ተራርቀው ነውና የሚቆሙት። ደግሞስ የባሉጥ ዛፍና ጥድ አንዳቸው በሌላኛው ጥላ ስር ተሸፍነው ያድጋሉን? በደረቷ ሕፃን ያቀፈች አንዲት ሴትም አለች፣ ስለ ሕፃናት ንገረን አለች። እሱም እንዲህ አለ፣ ሕፃናት ልጆቻችሁ የእናንተ ልጆች አይደሉ። ሕይወት ለራሷ ላላት ናፍቆት ሲባል የተወለዱ ወንድና ሴቶች ልጆች ናቸው እንጂ በእናንተ በኩል መጡ እንጂ ከእናንተ አልመጡም። ከእናንተ ጋር ቢኖሩም የእናንተ ንብረት ግን አይደሉም። እናንተ ፍቅርን እንጂ ሐሳቦቻችሁን ልትሰጧቸው አትችሉም። የየራሳቸው ሐሳቦች አሏቸው። እናንተ ለሥጋቸው መጠለያ ቤት ትሆኗቸው ይሆናል እንጂ ለነፍሶቻቸው ቤት አይደላችሁም። ነፍሶቻቸው የሚኖሩት እናንተ ልታዩት በማትችሉት በሕልማችሁ እንኳን ልትጎበኙት በማይቻላችሁ በነገ ቤት ውስጥ ነው። እናንተ እንደ እነርሱ ለመሆን ሞክሩ እንጂ እነርሱ እንደ እናንተ እንዲሆኑ አትፈልጉ። ሕይወት ወደ ኋላ ይመለሳልን? ትናንትና ላይ ቆሞ ሲቀራልን? እናንተ ሕፃናት ልጆቻችሁ ሕይወት እንዳላቸው ቀስተኞች ሆነው ወደፊት የሚመነጠቁባቸው ደጋኖቻቸው ናችሁ። ቀስት ወርዋሪው መጨረሻ በሌለው ጎዳና ላይ ያለውን ኢላማውን ያተኩራል። ቀስቶቹ ተወናጭፈው ርቀው ይሄዱ ዘንድ በታላቅ ኃይል እናንተን ያጎብጧችኋል። በቀስት ወርዋሪው እጅ መግበጣችሁንም በደስታ ተቀበሉት። ለበጎም ይሁን። እሱ የሚወነጭፈውን ቀስት የሚያፈቅረውን ያህል የረጋውን ደጋን ያፈቅረውም አያፈቅረውምን? ቀጥሎ አንድ ባለጸጋ ሰው እንዲህ አለ፣ ስለ መስጠት ንገረን። እሱም አለ፣ የምትሰጡት ካላችሁ ጥቂቱን ብቻ ነው። ነገር ግን እውነት እውነት እላችኋለሁ፣ ሰጣችሁ የምትባሉት ራሳችሁን ስትሰጡ ነው። ሀብቶቻችሁስ ቢሆኑ ለነገ ያስፈልጉናል ብላችሁ ከመፍራት የተነሳ ተንከባክባችሁ የምታስቀምጧቸው ነገሮች እንጂ ሌላ ምንድን ናቸው? ደግሞስ ነገስ ብትሆን አንድን ወደ ቅዱስ ከተማ የሚወደውን መናኝ ሲከተል ዱካ በሌለው አሸዋማ በረሃ ውስጥ አጥንቶችን የሚቀብረው ከልክ ያለፈ ጥንቁቅ ለሆነው ውሻ ነገ ምን ታመጣለታለች? ያስፈልገኛል ብሎ መስጋትስ ቢሆን ያው ፍላጎት እንጂ ሌላ ምንድን ነው? የውሃ ጉድጓዳችሁ ሙሉ ሆኖ እያለ ስለ ጥም መስጋት የማይቆረጥ ጥማት አይደለምን? ካላቸው ከብዙ ጥቂት የሚሰጡ አሉ። የሚሰጡትም ሰጡ ተብለው ለመታወቅ ሲሉ ነውና ይህ ድብቅ ፍላጎታቸው ስጦታዎቻቸውን ያልተሟላ ያደርግባቸዋል። ጥቂት ብቻ ያላቸውና ከዚያውም ሁሉንም የሚሰጡ አሉ። እነዚህ በሕይወትና
بهيوت لجس النايم يامنوناتشو يغنزب ساتناتشوم بفصوم بادو ايون بدستا يميساتو مالو يه دستا مشلماتاتشو سيساتو يمياماتشو لا سستاموتشو مالو نزيهنوتشو يهمم تمكتاتشو سيساتو سست يمياوكو يمياماتشو دستان يمياوكو لدقنتاتشو تكرت يمياساتو مالو ازيا مادو والو شنترر لاي يالو تارنگواري اسوات مارا كي مازاتشون يالا سست ودهو اوندمي تنفسو تقولو نزيهنوتشو يميساتوت بسفيونو እግዚአብሔር እንደዚህ ባሉት ሰጪዎች እጅ በኩል ይናገራል ካይኖቻቸው ጀርባም ሆኖ በፈገግታ ወደ ምድር ያያል በጠየቃችሁ ጊዜ መስጠት መልካም ነው በተጠየቃችሁ ጊዜ መስጠት መልካም ነው ግን ሳትጠየቁ መስጠት እንዳለባችሁ ተገንዝባችሁ መስጠቱ የተሻለ ነው ደፍሮ የማይለምን ተቀባይን መፈለግም الجون زرغتو لم يتبابك او كمستت يبلت الدستال دقموز يمتنف قوت نگر الله چون يالله چون اگر بمولو آن دك ان مستتو سيكر اللن سلزي يمستت وقت ينان تنجي وراشو چاچون دايون آنو نسطو بزونگ زيست اللو نگرگن يمسات او مست اتلا ميكا باين بچانو تلا اللاجو باعت كل تسفراو چاچو است يالو تن تاكلو چمونو بگت اوش مريتو چاچو ياسمار را چواچون منگاوش گن اندي هايلو منفق يات افا چوال لنا ينو روزن ديسات وا چوال برگتم بمدر لا ينو ربا چون كناتنا لليتوچ يا سالفاتشو زند ادمي يتچرسو يتكرون هلو نگر كأنان تا يكبل زند يكبال كيواتو كيانوس لمت اتات يتكبام سو كأنان تا تنش جرت تسوواون يمولا زند يكبال دقموس بمكبل وستكال دفرتنا براسم التمامن كزيان مالفو لقس النيلاك منس نگاري نورال سووچ تقميتاچون آراقتون كبراتچون آگالتو ياسا يواجچو زند كوراتاچون يميا گالتو باچو نانتا ماناچو نال بمجمري عدرجا نانتا راساچو لمستت يتقباچو نال يمستت مساريا مون اندمي قباچو وقو اونه تاوس نانت راساچون اندسچ يمت قوتروت هيوات ليوات مستتون يمت مسكرو مسكروش موناچون ايدلمن نانت تقبايوچن بتونو ولاچوم تقبايوش ناچونا يما مسگن چانا ايسماچو عليام براساچوم لاي هونه بميسطاچو لاي قنبر تچنالاچو يلكس يسجعاتشو ستوتاوج كنفوچن دون ولو كسجعاتشو غار عبراتشو كف كف بل سلاه اداتشو عبزتاتشو مجنكس الناتو لبس فيو عمدر عباتو لقموك زيابير يون ولت سجعاتشون لقسنا متراتر عيدن لمن مقبيتي اللو عندش ما قلي اندي هالا سلامة بلات الناس سلامة تتات بتنقر ارسوم من دي ملس بمريت ما زال منوري چالات چوالين باير لا يالو تكلس بس عيبران هيوتو يكو يالين يلكس لما بلات مقدلينو ربات چوال تماتات چونم تاريكو زند ጥማታችሁንም ታረኩ ዘንድ አዲስ ከተወለደው ላይ የእናቱን ወተት ትዘርፋላችሁ እንግዲያውስ የአምልኮ ተግባር ይሁን ገበታችሁን በሰው ልጅ ዘንድ የበለጠ ንጹህና ጻድቅ ለሆነው ፍላጎት ተብሎ የጫካውና የሜዳው ንጹህና ቅዱስ መስዋዕት የሚሰዋበት
مسويا تدربو يووسد عندنا انبسا بمتاردوبت جيزي عندنا انسسا بمتاردوبت جيزي بلباتشو انديفلو انت يارد هاي لنينم ياردنيال انيم بون بلالو انت انواني جسر ياوالهم هك انينم يبلت هاي لبون جسر ياولنيال ينينا يانت دم يسماي ونزاف يمي مقف فساش مقف انجي ليلا منم مايدل بترسو تشاچو عندن فري ستادكو بلباتشو انديفرو انانت زرو تشوي بسو النتي وستت نورا اللاتشو ينگا انبوتو تشاچو بلبيو ستيفاكالو مازو تشاچو استنفاسيون علو نام عبرن بمهون بولو موقتوش اندست هل ببلغم لوين مجمك ياتشو كوين تكلو تشاچو ليوين زللاوچن ستسبسو بلباتشو اندي بلو اني راسيم يوين تكلني فريوچيم لوين مجمك يا يسبسبالو لك اند اديس وينم بزلالماي قاوچ است اقمطالو بكرمت وينون ستقدوم لا ياندان دو وانچا بلباچو زمرو بمزمراچو است لمهرو ورات اندي انديهم لوينو تاكلونا لوين مچمقياو متاسب ياينور عند جبريم اندي عليه سلا سرا بتنكر ارسوم اندي ملس يمتسروت كمدرنا كمدر نفس منفس غار ابراچو لمرامد አይደለምነ ስራ መፍታትስ በወቅቶች ዘንድ እንግዳ መሆን እንዲሁም በግርማ ሞገስ ከመሄደውና በኩራት እየታዘዘ ወሰን ወደ ሌላው ዓለም ከመነጉደው የህይወት ሰልፍ መውጣት አይደለምነ ስትሰሩ የሰዓታት ሹክሹክታ በልብ ውስጥ ወደ ዜማነት የሚቀየርበት ዋሽንትናችሁ يتكرّو هلو باند لاي بهبرت يزمّر يالي ست تنّيا مك آلمون يمّي فلّك كهنّان تهمانّو بزوغ زي سرا رقمان اندوننا لفاتم مدفو ديل مهون سي نگرات چوكو يتوال انيگن ست سرو گناس يبولد يتمد دولات چون يمريتن جيگروك هلم አንዳ ካል እንደምትፈጽሙ እነግራችኋለሁ ራሳችሁን በብርቱ ሥራ በመጥመዳችሁ እውነት እውነት እላችኋለሁ ህይወት አያፈቅራችሁ ያፈቅራችሁ ነው የለፋችሁ ህይወትን ማፍቀርም ከመጨረሻው የህይወት ሚስጥር ጋር በፍቅር መተሳሰር ይሁንና ከስቃያችሁ በመነሳት መወለድን መከራንና ለስጋ ፍላጎት ራስን መቻልን በግንባራችሁ ላይ የተጻፈ ርግማን ብላችሁ ብትጠሩት እንግዲያውስ የምሰጣችሁ መልስ የላባችሁ ወዝ የተጻፈላችሁን ርግማን ያጥብላችኋል የሚል እንጂ ሌላ ምንም አይሆንም ህይወት ጨለማ መሆኑም ተነግሯችኋልና እናንተም ደካሞች የተናገሩትን በድካም በዛሉ ከናፍርቶቻችሁ ታስተጋባላችሁ እኔም እላችኋለሁ ተነሳሽነት ከሌለ በስተቀር ህይወት በርግጥም ጨለማ ነው ዕውቀት ከሌለ በስተቀር ተነሳሽነት ሁሌም መውር ነው ስራ ከሌለ በስተቀር ዕውቀት ሁሉ ከንቱ ነው ፍቅር ከሌለ በስተቀር ሁሉ ባዶ ነው እላችኋለሁ نام راساچون كراساچو كليلوچنا كغزيابير غار يمتاقورانيوت بفكر ستسرو تاديا بفكر مسرات مندنو بلاچو كالاچو بفكر مسرات لبسون يميلبسوت انزيا كلب يمتودواچو سووچ اندهونو ولو كلباچو
በተመዘዙ ክሮች ልብሱን መስራት ማለት በገነባችሁት ቤት ውስጥ የሚኖሩት እነዚያ ከልብ የምትወዷቸው እንደሆኑ ሁሉ ቤቱን በፍቅር ስሜት መገንባት ማለት ፍሬዎቹን የሚበሉት እነዚያ ከልብ የምትወዷቸው እንደሆኑ ሁሉ ዘሩን በጥንቃቄ መዝራትና አዝመራውን በደስታ ማጨድ ማለት የምታደርጓቸውን ነገሮች ሁሉ በገዛ ነፍሳችሁ ትንፋሽ ብላችሁ ነፍስ እንዲዘሩ ማድረግ ማለት ከዚህ ዓለም በሞት የተለዩ ብፁዓንም በሙሉ ካጠገባችሁ ቆመው ያስተዋሏችሁ መሆኑን ማወቅ ማለት ዘውትር በእንቅልፍ ልባችሁ እንደምትናገሩ ሁሉ በእምነ በረድ ቅርጽ እየተሰራ የራሱን መልክ ድንጋይ ውስጥ የሚያገኝ ሰው አፈር ከሚገፋ አራሽ የበለጠ የተከበረ ነው። ቀስተ ደመናን በእጁ ይዞ ሰው በሚወደው መልኩ በጨርቅ ላይ የሚያነጥፈው እሱ ለእግሮቻችን ሰንደል ጫማዎችን ከሚሰራው ሰው የበለጠ ነው። ስትሉ ብዙ ጊዜ ሰምቻችኋለሁ። እኔ ግን በእንቅልፍ ልቤ ሳይሆን ከየትኛውም ጊዜ በላይ ንቁ በሆንኩበት የቀጥር ንቃት እላችኋለሁ። ንፋስ ከሁሉም እጽዋት አነስተኛ የሆኑት ከሆኑት የሳር ቅጠሎች በበለጠ ደስ በሚል ሁኔታ ግዙፍ ዝግባዎችን አያናግርም። ታላቅ የሚባለው ሰውም የንፋሱን ድምፅ በገዛ ራሱ ፍቅር የበለጠ ጣፋጭ ወደሆነ ዜማ የሚቀይረው ብቻ ነው። ምክንያቱም ሥራ ጎላ ብሎ እንዲታይ የተደረገ ፍቅር ነው። በጥላቻ ብቻ እንጂ በፍቅር መስራት ካልቻላችሁ ሥራችሁን ትታችሁ ከቤተ መቅደስ ደጅ በመቀመጥ በደስታ ከሚሰሩት ምጽዋትን መቀበል ይሻላችኋል። በግዴለሽነት ዳቦ ብትጋግሩ የጋገራችሁት ዳቦ ግማሽ ያህሉን የሰውን ራብ እንኳን የማያስታግስ መራራ ዳቦ አይሆንምን? ወይን ስትጠምቁ ቅር ካላችሁስ ቅሬታችሁ በወይን ጠጁ ውስጥ መርዝን አይፈጥርምን? ደግሞስ ምን እንደ መላእክት ብትዘምሩ ዝማሬውን ካልወደዳችሁት የሰውን ጆሮች እንዳይሰሙ አትደፍኗቸውምን? አንዲት ሴት አለች፣ ስለ ሐዘንና ደስታ ንገረን። እሱም እንዲህ አለ፣ ደስታችሁ በግልጽ የሚታይ ሐዘናችሁ ነው። ሳቃችሁ የሚመነጭበት የዓይናችሁ ጉድጓድም አብዛኛውን ጊዜ በራሳችሁ እንባ የተሞላ ነው። ከዚህስ ሌላ እንዴት ሊሆን ይችላል? ሐዘን የበለጠ ጠልቆ በውስጣችሁ በተቀረጸ ቁጥር የበለጠ ደስታ ማግኘት ትችላላችሁ። ወይናችሁን የያዘው ጽዋስ ቢሆን በሸክላ ሰሪው እቶን ውስጥ ተለብልቦ የወጣ ራሱ አይደለምን? መንፈሳችሁን የሚያረጋጋው ክራርስ በቢላዋዎች ተፈልፍሎ የተሠራ እንጨት ራሱ አይደለምን? ደስ ሲላችሁ ዘልቃችሁ ወደ ልባችሁ ውስጥ ተመልከቱ። የዚያኔ ደስታን እየሰጣችሁ ያለው ያ ሐዘን ሰጥቷችሁ የነበረው ነገር ብቻ እንደሆነ ትደርሱበታላችሁ። ሐዘን ባጠላባችሁ ጊዜም እንደገና ወደ ልባችሁ ውስጥ ጠልቃችሁ ተመልከቱ። አሁንም በእውነቱ የምታለቅሱት በዚያ ደስ ሲያሰኛችሁ በነበረው ነገር መሆኑን ትገነዘባላችሁ። አንዳንዶቻችሁ ሐዘን ከደስታ ያይላል ትላላችሁ፣ ሌሎቻችሁ ደግሞ የለም የሚያይለው ደስታ ነው ትላላችሁ። እኔ ግን የማይነጣጠሉ መሆናቸውን ነው የምነግራችሁ። የሚመጡበትም አብረው ነው። አንዱ ለብቻው ገበታችሁ ላይ ሲቀመጥ ሌላኛው ባልጋችሁ ላይ መተኛቱን አስታውሱ።
እውነት እውነት እላችኋለሁ ልክ እንደ ሚዛን በሐዘናችሁና በደስታችሁ መካከል ተንጠልጥላችኋል። ሳታጋድሉ ሚዛናችሁን ጠብቃችሁ የምትቆዩት ባዶ በሆናችሁ ጊዜ ብቻ ነው። ባለሀብቱ ወርቅና ብሩን ሊመዝንባችሁ ባነሳችሁ ጊዜ ግና ሐዘናችሁ ወይም ደስታችሁ ከፍ አለያም ዝቅ ሊል የግድ ይሆናል። ከዚህ በኋላ አንድ ግንበኛ ወደፊት መጣ። እንዲህም አለ፣ ስለ ቤቶች ንገረን። እሱም እንዲህ መለሰ፣ በከተማው ግንባጥሮች ውስጥ ቤት ከመገንባታችሁ በፊት በአእምሯችሁ ዋሻ ውስጥ ያለውን ጎጆ ስሩ። ምድሪቷስ ስትጨላልም ወደ ቤታችሁ የመመለስ ናፍቆት እንዳላችሁ ሁሉ በውስጣችሁ ያለው ዘወትር ሩቅና ብቸኛ የሆነው ዘዋሪም እንዲሁ ነው። ይበልጥ ቤታችሁ ይህ ታላቁ አካላችሁ በፀሐይ ውስጥ የሚያድገው በሌሊቱ ርጭታም የሚተኛው ይህ ታላቅ የሆነው አካላችሁ ደግሞም ሕልም አልባ አይደለም። ቤታችሁ ሕልም አያይምን? በሕልሙስ ከተማውን ለቆ ወደ ዋሻው ወይም ወደ ጋራው ጫፍ አይሄድምን? ቤቶቻችሁን በአንድ ላይ ሰብስቤ በመያዝ እንደ ገበሬ በጫካና በሳር ምድሩ ውስጥ ልዘራቸው ብችል በወደድኩ። ሸንተረሮቹና አረንጓዴ ለምለም መስኮቹ እርስ በርሳቸው የምትፈላለጉባቸውና በልብሶቻችሁ የመሬቱን ውብ ጠረን ይዛችሁ የምትመጡባቸው መንገዶቻችሁ ቢሆኑ እወድ ነበር። ይሁንና እነዚህ ነገሮች ገና እውን አልሆኑ። የቀደሙት አባቶቻችሁ በጣም ስጋት ስላደረባቸው እርስ በርሳችሁ አቀራርበው ነው የሰበሰቧችሁ። ያም ፍርሃታቸው ለጥቂት ጊዜ እንደዚያ ሆኖ ይቆያል። እንዲያውም የከተማችሁ የግንብ አጥሮች ገና ልቦናዎቻችሁን ከእርሻ መስኮቻችሁ ይነጥሏቸዋል። የኦርፋሊስ ሕዝቦች ሆይ በእነዚህ ቤቶቻችሁ ውስጥ ምን እንዳላችሁ እስኪ ንገሩኝ። በራሳችሁ በራችሁን ከርችማችሁ እንዳይወሰድባችሁ የምትጠብቁትስ ምንድን ነው? ኃይላችሁን በግልጽ የሚያሳየውን ያ ጸጥተኛውን አነቃቂ ሰላምንስ አላችሁን? የአእምሯችሁን ቁንዲዎች ደግፈው ያቆሙት አንጸባራቂ ቅስቶች የሆኑትን መታሰቢያዎችስ አሏችሁን? ልባችሁን ከእንጨትና ከድንጋይ ከተሰሩ ነገሮች ወደ ቅዱስ ተራራ የሚመራ ውበትስ አላችሁን? ንገሩኝ እስቲ፣ እነዚህ ሁሉ በቤታችሁ ውስጥ አሏችሁን? ነው ወይስ ምቾት ብቻ ነው ያላችሁ? በቤታችሁ ውስጥ እንግዳ ሆኖ በመዝለቅ ከዚያ አስተናጋጅ ቆይቶ ማለቃ የሚሆነው ያ ሸንጋይና ምስጢር የሆነው ምቾትና የምቾት ጉጉት ብቻ ነው ያላችሁን? እህሳ ይህ ምቾት የኋላ ኋላ ባሪያችሁ ሆኖ በመንጠቆና በመቅሰፍት ታላላቅ ምኞታችሁን ጸጥ ለጥ ብለው የሚገዙት አሻንጉሊቶች ሊያደርጓችሁም አይደለምን? አሁን ምቾት እጆቹ እንደ ሐር ቢለሰልሱም ልቡ ግን ከብረት የተሠራ ነው። እሹሩሩ እያለ የሚያስተኛችሁም ካልጋችሁ አጠገብ ቆሞ በሥጋችሁ ክብር ላይ ሊያፌዝበት ሲል ብቻ ነው። ብርቱ በሆኑ ተዋሶቶቹ ላይ እያላገጠም እንደ ተሰባሪ ዕቃ በብናኝ እሾሆች ውስጥ ያኖራችሁ። እውነት እውነት እላችኋለሁ፣ የምቾት ጉጉት ጥማት የነፍስን ጥልቅ ስሜት ይገርላል፣ በኋላም በቀብር ሥርዓቱ እየገለፈጠ ይንጎማለላል። ነገር ግን እናንተ የሕዋ ልጆች፣ እናንተ በእረፍት ውስጥ የማታርፉ ቁንጥንጦች ሆይ ቁንጥንጦች ሆይ በወጥመድ አትያዙ አትገሩምም። ቤታችሁም በመርከብ ምሰሶ እንጂ በመልሕቅ አይሆንም። ዐይንን ከአደጋ የሚጠብቅ የዐይን ቆብ እንጂ ቁ
سلاچون يميشفن عبرك راكي سفف عيدلم ببروچو بكول تغبو زند كنفو چاچون عطاتفوم جنك اللاتو چاچون كورنيسون اندائجو بلاچو عطاقو نبسوم گرگد داوچو تسندقو اندائجو بمالت مه تنفسن ماتفرو موتان بيوت لالوت بكفراتشو مكان مكابروتشو ستاتنورم دقمون بيتاتشو يتوني عال قزوف يتوني عال ماراكي قرما يالو بيون ميستراتشو نايدبكم نافكو تاتشو نم هاستدد بوستاتشو يالو دمبر يدلشو نگر ولو ستتبكو يمينورو برو يتواتو چگاق مسكوتو دقمو يليلتو زماريو چنا ستتاوش بوهونوت يا سمايو تلك ما دراوست عيدلم منه شما قل ليوم ماله سلاه لبسوش نقرن السم اللسا لبسوش عاتشو كوبت عاتشو يمي بزاون بشفنوم ويالوانون نقر عاتشون عاششكوم بلبسوش عاتشوست يقل نقر عاتشون يمسور نسعن عاتشون لما عقنيت بتشوم باوست عاتشوغن لغوامنا سنسلت تاگن يوبات شوالاچو غلاچوز آئنا نفاس لياگن يميچلو غلاچون يبلت آقالت آچو تقيت لفس بچابت لفسو عيد اللمن يهيوات السستن فاس بس آئبران وست عيد اللمن يهيوات الجس بيون بنفاس وست عيد اللمن عندان لو چاچو يلبسنا چو اللبسو چاب الجلن يسامينو نفاسنا وطلالاچو اني ماهون لبسو چاچو نياب الجلاچو يسامينو نفاسنا ولاچو علو يهوننا يشمنا اقاو عفرتنو ديرنا ماغوم يجماتوش ملالات نبر سراونم سياتنا كك كچاك كاووست غونو يسكا تهتنا كفاتك تمولا باچو عينوش يميكالي الغاشا مونونن عطرسو تاديا نسو يالونو عينوش كفوش بلي اللوبت تهتنا يامرو قودف انا يقر براتنجي ليلا مندن دقموم مريت بوادو غراجو مرقت دس اندم ياسنيات نفاسم بس اغراجو سي جاوتبت اندم ينافق ترسالاچون عند نگادي ماله سلام اگزات النامت نگرا اسوم ملسلت انديهم مالو مريل لنانته فريوان تسطالچ اجوچاچون انديت مملات اندمتچلوبت كاوقاچو منم يميگور لباچو نگر يتلم يتترفرف نغرن عقين تاچو يمتت اقبوت يمريتن ستو تاوش بملواوت عيد اللمن لووتو بفكر بيوهنتنا بفتكالو نغن عندان دوچن ودس ستريلوچن دقمو ودرهاب كممبرات بستكر منم ماي فايد نانت بباهر بماسانا بوينة سادوچ وست ستلفو يمتولو هوي بغبابو تاشماني وچن شكلا ساري وچننا كماما كمام سبسابي وچن ستاگينو يمدر جيتان منفس نانت زندمتو ميزانا چون انديك ادس اللا چوننا بتمزنو تواغاوش لا يندت تسمامو انديادر غا چو دمنوت بافج اللي نتاچو لفاتاچون يمي غزوتن بالت افجوشكن بنقدلو وطاچو وست اندي ساتفو عطفقدو اللاچو لندي هاينتو چو سووچ اندي لتلواچو يقبال نو عبرنو دماساني دويم كون دمو چاچنگار ودباهرو هيدونا مرباچون تالو مكنياتهم مريتنا باهر لنيا لقاس يونو تنليهن لنان تم لقاس ليونو يچلو علونا بلوات زماريوش زفانيوش ناواشن تنفيوش
كستاو تاو تشاو غار ورزيا كمتو ستو تاو تشاون غزواتشو النسوس بيونو فرافرين نات عالك عميو تشايد اللومن يم يامتو تسنجر من منكوا كهلموج بسرام ينفساتشو مجوناس افيانا مجوايد اللومن دغموم የገበያውን ቦታ ለቃችሁ ከመሄዳችሁ በፊት ማንንም ሰው ባዶ እጁን ወደ መጣበት አለመመለሱን አረጋግጡ። የምድር ጌታ መንፈስስ ምን ይምንት ብትሆን እያንዳንዳ ፍላጎታችሁ ሳትሟላ ለሰላም ንፋሱ ውስጥ የሚተኛ ይመስላችኋል? ይህን ጊዜ ከከተማው ዳኞች አንዱ ወደፊት መጥቶ ቆመ። አለውም ስለ ወንጀልና ቅጣት ንገረን አለ። እሱም እንዲህ ሲል መለሰ፣ በሌሎችም ሆነ በራሳችሁ ላይ ክፉ ሥራ የምትሰሩት መንፈሳችሁ በዋው ውስጥ ሲዋልል ብቻችሁን ስትሆኑና ጠባቂ ሳይኖራችሁ ሲቀር ነው። ለዚህ ለተሰራው ኃጢአት በቅዱሳን ደጅ ቆማችሁ ማንንም ሳያስተውላችሁ በሩን ማንኳኳትና ለጥቂት ጊዜ መጠበቅ ይገባችኋል። ምክንያቱም ህሊናችሁ እንደ ውቅያኖስ ሰፊ ነውና ሳይረክስም ለዘላለም ይቆያል። ህሊና እንደ ሰማዩ ሁሉ ባለ ክንፎችን ሁሉ ከፍ አድርጎ ያነሳል። ህሊናችሁ እንደ ፀሐይም ጭምር ነው። የፍልፈልን መንገዶች አያውቅም። የፉኝት ጉሪዎችንም አይፈልግም። ይሁንና ህሊናችሁ በውስጣችሁ ብቻውን አይኖርም። በውስጣችሁ ያለው አብዛኛው ክፍል ሰው ቢሆንም የሚበዛው አሁንም ገና ሰው አልሆነም። ነገር ግን ውስጣችሁ የሚነቃበትን ጊዜ ፍለጋ በእንቅልፍ ልቡ በጭጋግ ውስጥ በሚዘዋወር ቅርጸ ቢስ ድንክ ነው። አሁንም መናገር የምፈቅደው በውስጣችሁ ስላለው ሰው ነው። ስለ ወንጀልና ስለ ወንጀል ቅጣትስ የሚያውቀው ያ ህሊናችሁ ወይም ጭጋግ ውስጥ ያለው ድንክ ሳይሆን እሱ ራሱ ውስጣችሁ አይደለም። ብዙውን ጊዜ ስለ አንድ በደልን የፈጸመ ሰው ስትናገሩ ሰውየው ከእናንተ አንዱ እንዳይደለ ይልቅስ ለእናንተ እንግዳና ወደ ዓለማችሁ ዘው ብሎ የገባ ፍጡር እንደሆነ አድርጋችሁ ስትናገሩ ሰማችኋለሁ። እኔ ግን ቅዱሳንንና ጻድቃንም እንኳ ቢሆኑ በእያንዳንዳችሁ ውስጥ ካለው ከሁሉ ከፍ ከሚለው በላይ ወጥተው ሲታዩ ወይም ሊታዩ እንደማይችሉ ሁሉ ክፎችና ደካሞችም በውስጣችሁ ካለው ከሁሉ ዝቅ ከሚለው የበለጠ ዝቅ ብለው ሊወድቁ እንደሚችሉ ነግራችኋለሁ። በተጨማሪም ከተክላላው ዛፍ ውቀት ውጪ አንዲት ነጠላ ቅጠል ብቻዋን ወደ ቢጫነት እንደማትለወጥ ሁሉ ክፉ አድራጊውም ቢሆን የእናንተ ሁሉ ድብቅ ፍላጎት ሳይኖር ክፉ ሊሰራ አይቻለው። ልክ እንደ ሰልፈኛ አንድ ላይ ሆናችሁ ነው ወደ ህሊናችሁ የምትጓዙት። እናንተ መንገዱን እና የመንገዱ ተጓዦች ናችሁ። ከመሃላችሁ አንዳችሁ ቁልቁል ስትወድቁ የምትወድቁት ከኋላችሁ ላሉት የሚንከባለለው ድንጋይ እንዲጠነቀቁ ስትሉ፣ አሁን የምትወድቁት ከፊታችሁ ላሉትም ነው። ከፊታችሁ ያሉት ፈጣንና ተጠንቅቀው የሚራመዱ ቢሆኑም የሚንከባለለውን ድንጋይ ከመንገዱ ላይ ሊያስወግዱት አልተቻላቸውምና ለነሱ ስትሉ ትወድቃላችሁ። ምንም እንኳን ቃሉ ለልባችሁ ቢከብድም አሁንም እነግራችኋለሁ፣ ተገዳዩ ለገዛ ራሱ መገደል ከኃላፊነት አያመልጥ። ተዘራፊው በመዘረፉ ከተወቃሽነት አይድን። ጻድቅ የሆነው ሰውም ከክፉ ተግባራት የነጻ አይሆን። ከደሙ ንጹህ የሆነው ወንጀለኛው ካደረጋቸው አድራጎቶች የጸዳ አይደል። አሁን ብዙውን ጊዜ ጥፋተኛው የተበዳዩ ተጠቂ ነው።
እንደዚያም ሆኖ በአብዛኛው ጥፋተኛ ተብሎ የተፈረደበት ላልተፈረደባቸውና ተወቃሽ ያልሆኑትን ሰዎች ቀንበር ተሸካሚም ነው። እናንተ ንጹሑን ከኃጢአተኞች ደጉንም ከክፉ መለየት አይቻላችሁም። ለምን ብትሉ ጥቁርና ነጭ ክር በአንድነት ልብስ እንደሚሰራባቸው ሁሉ እነዚህም በፀሐይ ፊት አንድ ላይ ይቆማሉና። ጥቁር ክር ሲበጠስ ሸማኔው የሚመረምረው ጠቅላላው ልብስ ነው። የሽመና መሳሪያዎቹን ሳይቀር ይመረምር። ከእናንተ ውስጥ ማንኛችሁም ለባሏ ታማኝ ያልሆነችውን ሚስት ለፍርድ ሊያቀርባት ቢወድ የባሏን ልብ በሚዛን ይመዝን፣ ነፍሱንም በመለኪያ መሳሪያዎች ውስጥ አርጎ ይለካ። በዳይን በጅራፍ ሊገርፍ የተነሳሳም የተበዳዩን መንፈስ ይመርምር። ከእናንተ ውስጥ ማናችሁም ብትሆኑ በጻድቅነት ስም ሌላውን ልትቀጡና በርኩሱ ዛፍ ላይ መጥረቢያ ልታሳርፉ ስትነሳሱ ስሮችንም ከግምት ውስጥ አስገቡ። አሁን እውነት እውነት እላችኋለሁ፣ የመልካምና የመጥፎ ነገርን የፍሬማማውና የፍሬ አልባውን ስሮች በሙሉ በጸጥተኛው የመሬት ልብ ውስጥ በአንድ ላይ ተሳስረው ታገኟቸዋላችሁ። ታዲያ ተገቢውን ፍርድ ለመስጠት የምትሹ እናንተ ዳኞች ሆይ፣ በሥጋው ታማኝ ቢሆንም በመንፈሱ ሌባ ለሆነ ሰው ምን ፍርድ ትሰጡታላችሁ? በሥጋው ለሚያርድ በመንፈሱ ግን እርሱ ራሱ ለታረደውስ ምን ቅጣት ትጥሉበታላችሁ? እናስ በተግባር አታላይና ጨቋይም ቢሆንም እርሱ ራሱ የተጨቆነውንና የተዋረደውንስ እንደምን ትዳኙታላችሁ? ገና ሳይፈረድባቸው ጸጸታቸው ከመጥፎ ድርጊታቸው በእጅጉ በልጦ የተገኘውንስ እንዴት አድርጋችሁ ነው ቅጣት የምትጥሉባቸው? በአግባቡ እያገለገላችሁት የምትገኙት ያ ሕግ በራሱ የሚሰጠው ፍትሐዊ ብይንስ ጸጸት አይደለምን? እንደዚያም ሆኖ በንጹሐን ላይ ጸጸትን ልታሳድሩ ወይም ከጥፋተኞች ልብ ላይ ጸጸትን ነቅላችሁ ልታወጡ አይቻላችሁም። ሳይታዘዝ ከተፍ በሚለው ሌሊት ሰዎች ከእንቅልፋቸው ሊነቁና ራሳቸውን አተኩረው ሊመለከቱ ይችላሉ። ታዲያ እናንተ የቀን ደማቅ ብርሃን ባለበት ሁሉንም ድርጊት ካልተመለከታችሁ በስተቀር እንዴት ፍትሕን ልታውቁ ይቻላችሁ? አንድ ሰው ይቁምም ይውደቅም የምታውቁትስ በድንክዬ የእሱነቱ ሌሊትና በህሊናው ቀን መካከል በጨለማ ውስጥ ቆሞ የሆነ እንደሆነ ብቻ አይደለምን? ደግሞስ የቤተ መቅደስ የማዕዘን ድንጋይ መሠረት ከታችኛው ድንጋይ በለጠ ከፍ ያለ ይሆናልን? ከዚያም አንድ ጠበቃ አለ፣ መምህር ሆይ ስለ ሕጎቻችን ምን ትለናለህ? አለው። እሱም ሕጎችን ስትደነግጉ ደስ ትሰኛላችሁ፣ ይበልጥ ደስ የምትሰኙት ግን ሕጎችን በመጣስ ነው። በውቅያኖስ ዳርቻ እየተጫወቱ በቀናነት የአሸዋ ግንቦችን እንደሚገነቡና በኋላም እየሳቁ እንደሚያፈርሷቸው ሕፃናቶች ናችሁ። ነገር ግን የአሸዋ ግንቦቻችሁን ስትገነቡ ውቅያኖስ ተጨማሪ አሸዋ ወደ ዳርቻው ያመጣላችኋል፣ እየሳቃችሁ ስታፈርሷቸውም ውቅያኖስ እጁ ይስቁባችኋል። እውነት እውነት እላችኋለሁ፣ ውቅያኖሱ ሁልጊዜ የሚስቀው ከንጹሐን ጋር ነው። ይሁንና ለእነዚህ ሕይወት ውቅያኖስ ላልሆነላቸው፣ ሰው ሠራሽ ሕጎቿም የአሸዋ ግንብ ላልሆኑላቸውስ ነው ጥያቄ። ሕይወትን ዓለት ሕግን ደግሞ ዓለቱን እንደ ገዛ
مسلاچو اندمیکرصوبت مرو یمیکوتروتس نو چفاریوچن یمیتالوت شواوچس قنبرون یمیافکرون یچاکان آگازن میداکو اند لکنا عودلدای یمیکوترو بریس ارکانون መከለል ያልቻለውና ሌሎችን እርቃናቸውን የቀሩ ሐፍረተ ቢስ ብሎ የሚጠራው ሽማግሌ እባብስ ወደ ሰርጉ ድግስ ማልዶ ከደረሰ በኋላ ከልክ በላይ በልቶ ሲደክመውና ወደ ቤቱ ሲሄድ ድግሶች ህገወጥ ተግባራት ደጋሾች ደግሞ ህግን የጣሱ ሰዎች መሆናቸውን የሚለፍፈውስ ነዚህን ፀሐይ ላይ ቢቆሙም ጀርባቸውን ለፀሐይ ሰጥተው እንደቆሙ ከመናገር ሌላ ምን እላቸዋለሁ? የሚያዩት ጥላቸውን ብቻ ነው። ጥላዎቻቸውም ህጎቻቸው ናቸው። ደግሞስ ጀንበር ጥላዎችን የምታጠላ ከመሆኑ አጪ ለነርሱ ምንድነች? ህጎቹን ሲያጸድቁ ሳጎንብሰው በመሬት ላይ ጥላዎቻቸውን ረሰሱ እንጂ ሌላ ምን አደረጉ? ይሁንና ፊታችሁን ወደ ፀሐይ አዙራችሁ የምትጓዙት እናንተ በመሬት ላይ ትኩረታችሁን የሚስብ ምን አይነት ምስል ሊሳል ይችል ይሆን? እናንተ ከነፋሱ ጋር የምትጓዙትስ አቅጣጫችሁን የሚመራችሁ እንዴት ያለው የነፋስ አቅጣጫ ተቋም ይሆን? የማንም ሰው የወይኒ ቤት በር አይሁን እንጂ ሰው የሌለበት የእስር ቤት ያህል የሆነባችሁን የራሳችሁን ቤት በር ብትሰብሩ የማን ሰብአዊ ፍጡር ሕግ ይጠይቃችኋል? የሰውን የብረት ሰንሰለቶች አይታችሁ ካወቃችሁ እንጂ ምንም የማታውቁ ጨፋሪዎች ብቻ ከሆናችሁ የትኞቹን ሕጎች ትፈራላችሁስ ነው ጥያቄ። በማንም ሰው መተላለፊያ መንገድ ላይ ካልጣላችኋቸው በስተቀር ልብሶቻችሁን በመቅደዳችሁ ማን ለፍርድ ያቀርባችኋልስ? የኦርፋሌስ ሕዝቦች ሆይ ከበሯችሁን ልታፍኑት የበገናዎቻችሁን ክሮችም ልታላሏቸው ትችላላችሁ። ነገር ግን የሰማዩን ዘማሪ ወፍ እንዳይዘምር ሊያዘው የሚችለው ማን ነው? ባንደበተ ሩቱነቱ የታወቀው አንድ ተናጋሪ እንዲያለ ስለ ነጻነት ንገረን። እርሱም እንዲህ ሲል መለሰ፣ በከተማው መግቢያ በር ጋርና ከመታነዱት ሳዳር ሆናችሁ ራሳችሁን ስትዘርሩና ለገዛ ራሳችሁ ነጻነት ስትሰግዱ ካየዋችሁ ቆይቻለሁ። ባሮች ከጨካኝ ገዢ ፊት ሲቆሙ ራሳቸውን ትሁት አድርገው እንደሚሽቆጠቆጡና ገዢው ቢያርዳቸውም እንኳን እንደሚያመሰግኑት ሁሉ እናንተም እንደዚያው ናችሁ። ከመካከላችሁ እነዚያ በቤተ መንግሥት ጓዳና በጨለማው ምሽግ ውስጥ ያሉትን እጅግ ነጻ ሰዎች እንኳን ሳይቀሩ ነጻነታቸውን እንደ ቀንበር ተሸክመውት እና እንደ እጅ ካቴና ታስረውበት አይቻለሁ። በዚህም ልቤ በውስጤ በእጅጉ ደምቷል። እናንተ ነጻነትን የመሻት ፍላጎታችሁ ልጓም እየሆነባችሁ ነጻነትን እንደ ግብና የመጨረሻ መድረሻ አድርጋችሁ ማሰብ እስካላቆማችሁ ድረስ ነጻ ልትሆኑ በፍጹም አትችሉ። ቀኖቻችሁን ያለ ሐሳብ ካሳለፋችሁ፣ ሌሊቶቻችሁንም ያለ ስጋት ከገፋችሁ በርግጠኝነት ነጻ ትሆናላችሁ። ይሁንና እነዚህ ነገሮች ህይወታችሁን ቢተበትቡትም ቢያራቁቷችሁም ከነሱ በላይ ወደ ላይ ወጣችሁ ያለ ገደብ ከፍ ከፍ ማለት ትችላላችሁ። ታዲያ በማስተዋላችሁ ንጋት ላይ በቀጥር ጊዜያችሁ ዙሪያ ያሰራችሁትን ሰንሰለት ሳትበጥሱ
እንዴት አድርጋችሁ ከቀኖቻችሁና ከሌቶቻችሁ ባሻገር ከፍ ከፍ ልትሉ ትችላላችሁ? እውነት እውነት እላችኋለሁ ይህ ነጻነት ብላችሁ የምትጠሩት ምን ቀለበቶቹ በፀሐይ ብርሃን ቢያንጸባርቁም አይኖቻቹ ቢያጥበረብሩም ከነረዚ ሰንሰለቶቹ ሁሉ የላቀውና ጠንካራው ደግሞስ ነጻ ተሆኑ ዘንድ የምታስወግዱት የገዛ ራሳችሁን ፍርፋሪ እንጂ ሌላ ምንድነው? ለመሰረዝ የምትፈልጉት ተገቢ ያልሆነን ህግ ከሆነ ይህ ህግ በገዛ እጆቻችሁ የገዛ ግንባሮቻችሁ ላይ ተጽፎ የነበረ ነው። ስለዚህ ይህን ህግ የህግ መጻሕፍቶቻችሁን በማቃጠልም ሆነ ባህሩን በሙሉ በዳኞቻችሁ ግንባር ላይ አፍስሳችሁ በማጠብ ልትፍቁት አትችሉ። ከዙፋኑ የምታወርዱት አንድን ማን አለብኝ ባይን ከሆነ መጀመሪያ በውስጣችሁ የነገሰው የእሱ ዙፋን መወገዱን እርግጠኞቹን ናዩ። አንድ ጨቋኝ ገዢስ ቢሆን ነፃና ኩሮዎችን በገዛ ነፃነታቸው ውስጥ ባለው የተጨቋኝነት መንፈስና በገዛ ክብራቸው ውስጥ ባለው የኮሳሳነት ስሜት ካልሆነ በስተቀር እንዴት ሊገዛቸው ይቻለዋል? አስወግዳችሁ የምትጥሉት ጭንቀትን ከሆነም ጭንቀቱ በእናንተ ላይ የተጫነ ከመሆኑ ይልቅ በእናንተ የተመረጠ እንደሆነ ወቁ። ነቅላችሁ ልታስወጡት የምትሹት ፍርሃትን ከሆነ የፍርሃታችሁን መንበር በልባችሁ ውስጥ ነው እንጂ በምትፈሯቸው እጆች ውስጥ አይደለም። እውነት እውነት እላችኋል፣ የምትናፍቁትም ሆነ የምትሰጉት የምትጠሉትም ሆነ ከፍተኛ ዋጋ የምትሰጡት የምትከተሉትም ሆነ የምትሸሹት ብቻ ሁሉም ነገሮች በከፊል በእቅፋችሁ ውስጥ ሆነው ያለማቋረጥ በህላውያችሁ ውስጥ እንደሚመላለሱ ተረዱ። አሁን እነዚህ ነገሮች በውስጣችሁ የሚንቀሳቀሱት እንደ ብርሃንና ጨለማ ጥንድ ሆነው ነው። እናም ጨለማው ደብዝዞ ሲጠፋ እየበራ የሚቆየው ብርሃን የሌላ ብርሃን ጥላ ይሆናል። ነፃነታችሁም የእግር ብረቶቹን ሲያወልቅ እሱ ራሱ ለላቀ ነፃነት የእግር ብረት ይሆናል። በመቀጠል መነኩሲቷ እንደገና እንዲህ አሉ። ስለ ማሰብ ኃይልና ስለ ጥልቅ የፍቅር ስሜት ብትነግረን። እሱም እንዲህ አለ። አብዛኛውን ጊዜ ነፍሳችሁ የማሰብ ኃይላችሁን ውሳኔ አሰጣጣችሁ በጥልቅ የፍቅር ስሜታችሁና በፍላጎታችሁ ላይ ጦርነት የሚያውጅበት የጦር ግንባር ነው። እኔ የባህሪያችሁን ዥንጉርጉር ባላንጣነት ወደ አንድነትና ጣፋጭ ዜማነት ለውጬ በነፍሳችሁ ውስጥ አስታራቂ ሊሆን ብችል በወደድኩ። ግና እናንተ ራሳችሁ የባህሪያቶቻችሁ አፍቃሪዎች በመሆን አስታራቂ ካልሆናችሁ እንዴት ይህንን ማድረግ ይቻለኝ? የማሰብ ኃይላችሁና ጥልቅ የፍቅር ስሜታችሁ የባህር ተጓዥ ለሆነው ነፍሳችሁ መቅዘፊያና ሸራዎች ናቸው። መቅዘፊያችሁ ቢሰበር ወይም ሸራዎቻችሁ ቢቀደዱ ተገልብጣችሁ ከመንሳፈፍ ወይም በረጋው ባህር መሃል ከመገተር በስተቀር ምንም ልታደርጉ አትችሉ። የማሰብ ኃይል ሁል ጊዜም የበላይ ከሆነ አስሮ የሚወስን ኃይል አይደለምን? ጥልቅ የፍቅር ስሜትስ ቢሆን ተቆጣጣሪ ከሌለው ለገዛ ራሱ ጥፋት የሚነድ ነበልባል አይደለምን? ስለዚህ የማሰብ ኃይላችሁን አእምሯችሁን በሐሴት ይዘምር ዘንድ ነፍሳችሁ እስከ ጥልቅ የፍቅር ስሜታችሁ ድረስ ያወድሰው። ራሱን አቃጥሎ ከገደለ በኋላ ከአመዱ ውስጥ ነፍስ ዘርቶ እንደሚነሳ እንደ ፊንክስ የአረቦች አፈ ታሪክ ወፍ
ጥልቅ የፍቅር ስሜታችሁን በገዛ ራሱ የዕለት ተዕለት ትንሣኤ ውስጥ ይኖር ዘንድ የማሰብ ኃይላችሁ ይምረው። በቤታችሁ ውስጥ ያሉ ሁለት ተወዳጅ እንግዶችን በምታዩበት ዓይን ፍርድ አሰጣጣችሁንና ፍላጎታችሁንም እንደነሱ እንድትቆጥሯቸው እመክራችኋለሁ። በእርግጥም ለአንዱ እንግዳ ከሌላው በበለጠ ክብር አትሰጡ። ለአንዱ አብዝቶ የተጨነቀስ የሁለቱንም ፍቅርና እምነት ያጣው የለምን? በጋራዎቹ መካከል በወንዝ ዳር ዛፍ ጥላ ቅዝቃዜ ስር ተቀምጣችሁ በርቀት ካሉት የእርሻ መስኮች እና ሳርማ ሜዳዎች ጋር ሰላምና እርጋታን የተጋራችሁ ጊዜ ልባችሁ በሰጥታ ውስጥ እግዚአብሔር በአእምሯችን ውስጥ ይደር ይበል። አውሎ ንፋሱ ሲመጣና ኃይለኛው ዝናብ ጫካውን ሲያናውጠው ነጎድጓድና መብረቅም የሰማዩ ግርማ ሞገስ ይገባናል ብለው ሲያውጁ ልባችሁ አሁንም በአክብሮት እግዚአብሔር በጥልቅ የፍቅር ስሜት ይንቀሳቀስ። በእግዚአብሔር አጽናፈ ክበብ ውስጥ ያላችሁ እስትንፋስ ናችሁና በእግዚአብሔር ጫካ ውስጥ የምትገኙ ቅጠልም ናችሁና እናንተም በአእምሮ ኃይል ውስጥ ልታድሩና በጥልቅ የፍቅር ስሜት ልትንቀሳቀሱ ይገባችኋል። አንዲት ሴትም ተናገረች። ስለ ስቃይ ነገርን አለች። እሱም እንዲህ አለ፣ ስቃያችሁ የማስተዋላችሁ ማቀፊያ ሽፋን ወይም ቅርፊት መሰበር ነው። በፍራፍሬዎች ውስጥ ያለው እንደ ድንጋይ የጠጠረ ፍሬ ልቡ ተከፍቶ በፀሐይ ውስጥ ይቆም ዘንድ የግድ መሰበር እንዳለበት ሁሉ እናንተም ስቃይን ማወቅ ይገባችኋል። ልባችሁን በሕይወታችሁ የዕለት ተዕለት ታምራት ውስጥ በአስደሳች ሁኔታ ልታቆዩት ይቻላችኋልን? ስቃያችሁስ ከደስታችሁ ያነሰ አስደናቂ ይመስላልን? በእርሻ ማሳዎቻችሁ ላይ የሚፈራረቁትን ወቅቶች ሁልጊዜ በጸጋ እንደምትቀበሏቸው ሁሉ የልባችሁን ወቅቶችን በጸጋ መቀበል ይኖርባችኋል። የሐዘናችሁን የክረምት ወራት በጸጥታ ትጠብቃላችሁ። ከመከራችሁ የሚበዛው ራሳችሁ የመረጣችሁትን ነው። በውስጣችሁ ያለው ሐኪምም የራሳችሁን ሕመም የሚፈውስበት መድኃኒት አለው። ስለዚህ ሐኪሙን እመኑትና መራራው መድኃኒቱንም በጸጥታ ተረጋግታችሁ ጠጡት። እጆቹስ ምንም እንኳን ጠንካራና አሰቃይ ቢሆኑም የሚመሩት በማይታየው ሩሩህ አምላክ እጆች አይደለምን? ደግሞም የሚያቀርበው ጽዋ ምንም እንኳን ከንፈሮቻችሁን ቢፋጅም የተሰራው ሸክላ ሰሪው በገዛ ራሱ ቅዱስ እንባ ባቦካው የሸክላ ጭቃ እኮ ነው። አንድ ሰውዬ ቀጥሎ እንዲህ አለ፣ ስለ እውቀት ብትነግረኝ። እሱም ቀጠለ፣ ልባችሁ በዝምታ ውስጥ የቀኖችንና የሌሊቶችን ምስጢሮች ያውቃሉ። ይሁንና ጆሮዎቻችሁ የልባችሁን ዕውቀት ድምፅ ይጠማሉ፣ ምክንያቱም በሐሳብ የምታውቁትን ሁሉ በቃላትም ልታውቁ ትወዳላችሁና። በጣቶቻችሁ የምትዳስሱትም የሕልማችሁን እርቃን አካል ነው። ይህን ማድረጋችሁንም መልካም ነው፣ ምክንያቱም በነፍሳችሁ ውስጥ የተደበቀ የጉድጓድ ውስጥ ምንጭ ከዚያ ወጥቶ እያጉረመረመ ወደ ባሕሩ መፍሰስ ያጓጓልና። በዚህም የትየለሌ የሆነው ጥልቁ ድብቅ ሀብታችሁ ለዐይኖቻችሁ ተገልጦ ይታያል። ይሁንና ያልታወቀውን ድብቅ ሀብታችሁን የምትመዝኑበት ሚዛን አይኑር። የእውቀታችሁን ጥልቀትም በዘንግ ወይም በጥልቀት መለኪያ ገመድ አትፈልጉት። ማንነት ጠረፍ የለሽና የማይለካ ባህር ነውና
እውነቱን አግኝቻለሁ አትበሉ። ከዚያ ይልቅ አንድ እውነትን አግኝቻለሁ በሉ። የነፍስን መንገድ አግኝቻለሁ አትበሉ። ይልቅስ ነፍስን በመንገዴ ላይ ስትራመድ ተገናኝቻታለሁ በሉ። ነፍስ በሁሉም መንገዶች ነውና የምትመላለስ። አሁን ነፍስ በአንድ መስመር ላይ አትራመድም፣ እንደ መቃም አታድግም። ስፍር ቁጥር የሌላቸው ቅጠሎች እንዳሉት አበባ እየተፈለቀለቀች ራሷን ትገልጣለች። በመቀጠል አንድ መምህር ጠየቀ፣ ስለ ማስተማር ብትነግረናል። እሱም እንዲህ፣ ማንም ሰው ቢሆን ገና ድሮ በእውቀታችሁ መክፈቻ ንጋት ላይ በከፊል እያንቀላፋ ተጋድሞ ካለው በስተቀር ሌላ ምንም ነገር ሊገልጥላችሁ አይቻልም። በቤተ መቅደሱ ጥላ ስር ከተከታዮቹ ጋር የሚንሸራሸረው መምህርም ከእምነቱ ጋር ከፍቅር ውጪ ጥበቡን ሊሰጣችሁ በፍጹም አይቻልም። በእውነት ጠቢብ ከሆነም ወደ ራሱ ጥበብ ቤት እንድትዘልቁ አይጠራችሁም፣ ወደ ገዛ አእምሮአችሁ ደጃፍ ይመራችኋል እንጂ። የከዋክብት ተመራማሪውም ስለ ውሃ ያለውን ግንዛቤ ይነግራችሁ ይሆናል፣ ግን ግንዛቤውን ሊሰጣችሁ አይቻሉም። ዘማሪውም በውሃ ላይ ያሉትን ዜማዎች ሁሉ ይዘምርላችሁ ይሆናል፣ ዜማውን የሚያዳምጥ ጆሮውንም ሆነ የተደመጠውን የሚያስተጋባ ድምፅ ሊሰጣችሁ ግን አይቻሉም። በሂሳብ ሳይንስ የተካነውም ሰው ቢሆን ስለ ክብደትና የልኬት ወሰኖች ሊነግራችሁ ይችላል እንጂ ወደ እነዚያ ወሰኖች ሊያስኬዳችሁ በፍጹም አይችልም። የአንድ ሰው ዓይንስ ብርሃኖቹን ለሌላው ሰው ያውሳልን? እናም በእግዚአብሔር ዕውቀት ውስጥ እያንዳንዳችሁ ለየብቻ እንደምትቆሙት ሁሉ ስለ እግዚአብሔር ባላችሁ ዕውቀትና ስለ ዓለም ባላችሁ ግንዛቤም ውስጥ ለየብቻችሁ መቆም ይገባችሁ። አንድ ወጣት ስለ ጓደኝነት ብትነግር አለው። እሱም እንዲህ አለ፣ ጓደኞቻችሁ ለፍላጎታችሁ ምላሾች ናቸው። ጓደኛችሁ በፍቅር ዘርታችሁ በምስጋና የምታጭዱበት ማሳችሁ፣ ገበታችሁና የምትሞቁት እሳታችሁ፣ በራባችሁ ጊዜ ወደ እርሱ የምትሄዱትን ያህል በሰላም ጊዜ አትፈልጉትምን? ጓደኛችሁ ከአእምሮ ጋር ሲነጋገር በገዛ አእምሮአችሁ ውስጥ ስላለው አሉታ አትሰጉም፣ አዎንታንም አትነፍጉትም። ዝም ባለም ጊዜ ልባችሁ የእሱን ልብ ማዳመጡን አያቁምም። በጓደኝነት ውስጥ ሐሳቦች፣ ምኞቶችና ተስፋዎች ሁሉ ቃላትን መጠቀም ሳያስፈልግ ያለ ሆታና ጭብጨባ ተወልደው በወዳጅነት የሚጋሩ ነገሮች ናቸው። ከጓደኛችሁ ስትለያዩ አትዘኑ። ለተራራ ወጪ ሰው ተራራው በግልጽ የሚታየው ከሜዳው ላይ ሆኖ እንደሆነ ሁሉ ከሁሉ አስበልጣችሁ በምትወዱት ሰው ውስጥ ያለውን ብዙ ተወዳጅ ነገር የበለጠ ግልጽ ሆኖ የሚታያችሁ እሱ በሌለበት አይደለምን? እናም ጓደኝነት ውስጥ ከመንፈስ ጽናት በስተቀር ሌላ ምንም ዓላማ አይኖራችሁ። የገዛ ራሱን ምስጢር ለመፍታት ከመሻት በቀር ሌላ የማይፈልግ ፍቅርስ ዋጋቢስ ነገሮችን ብቻ ለማጥመድ ወደ ባህር የተወረወረ መረብ እንጂ ፍቅር ሊሆን ይችላልን? ደግሞም ለጓደኛችሁ የተቻላችሁን ያህል መልካም ሁኑለት። የልባችሁን ባህር ማዕበል ሞገድ ማወቅ ካለበት የውሃ ሙላቱን ጎርፉንም ጭምር አብሮ ይወቅ። በጣረ ሞት በመቀበሪያ ጊዜያት ልትፈልጉ የሚገባችሁ የቱን ጓደኛችሁን ነው? ነው ጥያቄ። ሁል ጊዜም በፍስሐ በሕይወት ጊዜያት ፈልጉት። ባዶነታችሁን ሳይሆን ፍላጎታችሁን መሙላት የሚገባው እሱ አይደለምን? በጓደኝነት ጣፋጭ ጊዜያት ውስጥም ሳቅና ደስታን መጋራት ይኖር። ልብ
نگاتون برانون آگینتون دمی تادس هوس و تکاک نگروش تیز هوس ایدن لمن کزیک اتلودگ مواندیک تنگگره سلنگگر نگران آلو اسومن دیاله یه متنگگرود کاسا و چاچوگار سلام مفتار سیاکت هچونو بل باچوست باللو چر ریال سفره منور سات چلو ست کرو بکن آفرو چاچوست تنور اللہ چو نگه گرم ماکت آچان یمی از زنف گیزی ما سالف یا نا مدس چانو نام باب زنیاو نگه گرا چو وریا چو ویست یما سو چلو تا چو بکفیلی موتای حسابس بوالای اندم متبر وفاید اللمن بفرگرگ برات به تسر رایک علت مرغوست که تزگابات اسکم فوت وان تزرگاندوننجی لیت ورت چلال لیچن به نیام کاکل لبی چاچو مونن به مفرد ورنیو چنیم میفلگوال مکنی اتومی به چنین نسات تالاینو چاچو ارکانونی کرون راساچو نگال تو اسایی چوال دنار هولی که سلامششی فلگ دگمون سایاو کوت وای مکادم مبلو سه سبود یم میآورن نه بزی نگه گرچه و راست چونن کان یم میآو کوتن اونت گلتو یم میاسایم مال باست آچونت نیازو نگرگن بک آلات یم ماین نگرود مالو اندزی والو سووش لب باست یاونت منفس زیم آبم میدرد درتر تاویس ات تاوستیم قدنیو چاچون به من گذار و این بگویم آب و تاس تاگنیو چو باست آچو دلوا منفس کنافر آچون یعنی کسات کسات ملاس آچونم یمرا دمس آچوم دمسم لجور آچو جوروی نگر یوین انتام خلین دمی تا وسولو یا قدنی نت آچون نفس یل با چونون تبکو یا کویل هدلمن کلامو تامو به ترساق زیگن اکاومای تاوس. فزیک زیان دیکوای کفت کوداری تمراماریونه سو ممروی سلگ زیس منتلن الله حالو بسوم من دیال. ملکای لیلون نالی لکای میچلون گیزی ملکاتو دالاچو. ده یک زیاتون ناوکتو چوت آواچوم. تغبار آچونم تک ایر آلاچو لیلات ارتوی منفس آچونم مکت آچ آنکوا لطم رو تچل آلاچو گیزین کدار تک امت آچو آفس آسسونن دمت تاستاولود جرت تادر گود زند تمنی آلاچو یون نابوست آچو یالو گیزی یم مای گدوو گیزی ویس یهیوتن گیزی اندم مای گتاو ایگن الزبای دگموم تنانت یزاری تزتانجی لیلا علمونون نگه یزاری حلمنجی لیلا منم من دالونه یاو کال نام باست آچو تاتمو یمی بسلس سلو بیونم آهونم درس کواکفتن وده وابه بتنو بزیا یم جمعری اگزیت ارف خوست ایگنو ریک بینی کنانت مکا کلیفک ارحایل وسنی لشونو یم مای سمو مانو وسنی لش بیونم بس به ناو ما کلوست بی تاکفم کفکر حساب وده فکر حساب مونه کفکر تقبارات وده فکر تقبارات باین کسات کسم یزیان فکر بنور یمای سماو کنن تا مهلمان گیزیس لکنده فکر به ساعت یمای کفافل نه برم جای یمای لکای دلم نه یونه نه اونه تلاش وای باس سا وات چوست گیزین باق توش مکا ملکات هات چو یکی دیکونه یان دان دو وقت لیلو چون وقت توش بمولو یک افیم یزاری هم کن یال فون گیزه بس تزتایی کفو یاد فیتونم بیون بناف کوتی کفو که کتما آزان توش مکا کن اندی تدیگه سلاه دک گنت ناکفات نگرن اسوم باست آچو سلالو ملکام نگرنجی سل کفو نگر لنگر آچوال چلو کفو نگر اس بگزار راسو راو نات اماتی تسک آیا دگ نگرنجی لیلا من دنو
እውነት እውነት እላችኋለሁ መልካም ነገር ሲራብ በጨለማዎቹ አሻዎች ውስጥ እንኳን ሳይቀር ምግብን ይፈልጋል ሲጠማም የረጋ ዋንም እንኳ ቢሆን ይጠጣል እናንተ ከገዛ ራሳችሁ ጋር ስትስማሙ ነው ደግ የምትሆኑት ይሁንና ከገዛ ራሳችሁ ጋር ያልተስማማችሁ ብትሆኑ ክፉ አይደላችሁ የተከፋፈለ ቤት የሌቦች ጎሬ ነውን ቢከፋፈልም ቅሉ ያው ቤት አይደለምን መቅዘፊያ ወይም ማቅጣጫ መሪ የሌለው መርከብስ ቢሆን የሚሄድበትን ለይቶ ሳያውቅ በአደገኛ ደሴቶች መካከል ይዋልል ይሆን እንደሆነ እንጂ ቁልቁል ወደ ጥልቁ ባህር አይሰምጥም መልካም የምትሆኑት የገዛ ራሳችሁን ጥቅም አሳልፋችሁ ለመስጠት ስትጥሩ ሆኖም ለራሳችሁ ጥቅም ወይም ትርፍ ለማግኘት በፈለጋችሁ ጊዜ ክፉዎች አይደላችሁም ጥቅም ለማግኘት ስትጣጣሩስ ከመሬት ጋር ተጣብቃችሁ የመሬትን ጡት የምትጠቡ ስሮች ትሆናላችሁ እንጂ ሌላ ምን ሆናችሁ በእውነቱ ፍሬው ለስሩ እንደኔ በስለ እደግና ዝንታ ዓለም አትረፍርፈ ስጥ ሊለው አይችልም ምክንያቱም የፍሬው ፍላጎት መስጠት እንደሆነ ሁሉ የስሩስ ፍላጎት ቢሆን መቀበል አይደለምን በምትናገሩበት ጊዜ ሙሉ በሙሉ ንቁ ከሆናችሁ መልካም ናችሁ ምላሳችሁ ያለ ምክንያት በዘፈቀደ እየተፋተፈ በመተኛታችሁም ክፎች አይደላችሁ በዚህ ላይ የሚደነቃቀፍ ንግግርም እንኳን ቢሆን ደካማ ምላስን ሊያጠነክር ይችላል ቀጥ ባሉ ደፋር እርምጃዎችና በእርግጠኝነት በተሞላ ጽናት ወደ ግባችሁ ስትራመዱ መልካም ናችሁ እያነከሳችሁ ወደ ሌላ አቅጣጫ ብትሄዱም ክፎች አይደላችሁ የሚያነክሱትም እንኳ ወደ ኋላ ሄዱ ይሁንና ብርቱና ፈጣን የሆናችሁት እንደ ቸርነት በመቁጠር ከሽባዎች ፊት እያነከሳችሁ አትሄዱ ስፍር ቁጥር በሌላቸው መንገዶች መልካሞች ናችሁ መልካም ባለመሆናችሁም ክፎች አትሆኑ የምትሆኑት ሰነፍና ቀውላሎች ወይም ዳተኞች ናችሁ አጋዘኖች ሌሊዎች ፍጥነትን ማስተማር አለመቻላቸው ያሳዝናል መልካምነታችሁ ያለው ግዙፉን እናንተነታችሁን በመናፈቅ ውስጥ ነው የናፍቆትም በሁላችሁም ዘንድ ውስጥ አለ ሆኖም በእያንዳንዶቻችሁ ውስጥ የናፍቆት ንፋስ ቀላቅሎ በሚጥል ከባድ ዝናብ ውስጥ የኮረብታ ጥጎችን ምስጥራትም የጫካውን ዜማዎች ተሸክሞ ወደ ታላቁ ባህር የሚገሰግስ ፈረሰኛ ወንዝ ነው በሌሎቻችሁ ውስጥ ደግሞ የናፍቆት መፍሰስ አቅቶት በየጥጋ ጥጉ የሚቀር ወይም ወደ ዳርቻው ለመድረስ እጅግ የሚንቀራፈፍ የረጋ ጅረት ነው እንደዚያም ሆኖ አብልጦ የሚናፍቀው የሚመኘው በጥቂቱ ለሚመኘው ለምንድን ነው የምትንቀራፈፈውና የምትቆመው አይበለው እውነተኛው መልካም ሰው እርቃኑን ያለ ሰውን ልብስ የታለ ብሎ ይጠይቀዋልን ቤት የሌለውንስ ቤት ምን ሆኗል ይለዋልን ከዚህ በመቀጠል አንዲት መነኩሴ እንዲያሉ ስለ ጸሎት ብትነግረናት እሱም የምትጸልዩት አንድ ነገር ሲያስጨንቃችሁና ለማግኘት የጓጓችሁት ነገር ሲኖር ነው እርግጥ ደስታችሁ የተሟላ ሲሆንና ሁሉም ነገር በተትረፈለፈላችሁ ቀናት ትጸልዩ ይሆናል ጸሎት በዘለማለማዩ ሰማይ ውስጥ ራሳችሁን ማደላደል እንጂ ሌላ ምንድን ጨለማችሁ በውሃ ውስጥ መዝራት ለምቾታችሁ ከሆነ ልባችሁን ደጃፍ ላይ መዝራት ደግሞ ለደስታችሁ ነው ደግሞም ነፍሳችሁ ለጸሎት ስትጠራችሁ እንባችሁን ከማፍሰስ ውጪ ሌላ ነገር ማድረግ ካልቻላችሁ ብታለቅሱም እንኳን እየሳቃችሁ እስክትመለሱ ድረስ ደግሞ ደጋግማችሁ ልትኮረኩሯችሁ ልታነቃቃችሁ ይገባል
بمتسألو بكيزي بزيها بسألو ساعات كالونا بستكر كما تاقينواتشو كنزيها سألو تنوشكار تقنانيو زند بهواوست ودلاي كف كف تلال بمونو وده زيا وده ما يتاييو بيت مكرس يمتادر قوت يقو ونيت قوزو لتالاق دستاننا لتافاج إبرتنجي لليلا من المايمون وده مكرس ومقباتي عالباتشو يما تكبلو تنلمت أيك كالونا بستكر من المالاما يليل لون قوان بيون ويم وده زيا مزلك ياسباتشو كف كف ساتلو راساتشون بتهتنا زيك لما درقونه عليام وده مقدس وست مزلك عالباتشو سألو تاتشو بايس سمانكوا ليروش ملكام نگرن بقونت لما منيت لما لمن بيونم بجا وده ما يتاييو سوورو بيت مقدس مقباتاتشو براسو بكي اني بك عالاتن ديت مسألين دا عالباتشو لاستمراتشو عالجدو السوق زيابير راسو كالاتو تشاچون بكنافرتو تشاچو بكل سينا اگر كالونا بستكر كالاتو تشاچونا عدامتو يبارو تشون يجاكاو تشون يترارو تشون تسألوت لاستمرات شوال جلو نانتا كترارو تشكاكاو تشونا كبارو تشو يتولدات شو تكن تسألوتا تشون بلبات شوست لتاقنيو تجلالا እናም በሌሊቱ ርጭታ ውስጥ በታዳምጡ በጸጥታ ውስጥ እንዲህ ሲሉ ተሰማቸዋል። የባለ ክንፉኛነታችን ጌታ የሆንክ አምላካችን ወይ በውስጣችን ያለው ፍላጎታችን የሚፈቅደው የውስጣችን ፈቃድ ነው በውስጣችን ያለው ከፍተኛ ምኞትም ያንተ ምኞት ነው ያንተ የሆነውን የኛን ሌሊቶች ያንተ ወደ ሆኑት ቀናት የሚለውጠውም በውስጣችን ያለው ያንተ አነሳሽነት ነው። እኛም አንተን ምንም ነገር ልንጠይቅ አይቻለንም አንተ ፍላጎታችንን በእኛ ውስጥ ከመወለዳቸው በፊት ታውቃቸዋለህና ፍላጎታችን አንተ ነህ ራስህን በይበልጥ በመስጠትህም ሁሉንም ተሰጠናለህ። ከዚያም ከተማውን በያመቱ አንድ ጊዜ የመጣ የሚጎበኝ ባህታይ ወደፊት መጣ። ስለ ደስታ ብትነግረ አለ። እሱም ደስታ የነጻነት መዝሙር ነው። ይሁንና በራሱ ነጻነት አይደለም። የጽኑ ምኞቶቻችሁ ማበብ መፍካትም ነው። ግን ደግሞ የፈኩት ያበቡት ምኞቶቻችሁ ፍሬ አይደሉ ወደ ከፍታ የሚጣራ ጥልቀትም ነው ደስታ ይሁንና ጥልቀቱም ሆነ ከፍታውን አይደለም በፍርግርግ ብረት በተሰራ ጎጆ ውስጥ የተያዘና የሚዘረጋ ክንፍም ነው ነገር ግን የታጠረ ስፍራ አይደለም አሁን በእውነቱ ደስታ የነጻነት መዝሙር ነው። በልበ ሙሉነት እንድትዘምሩ ትመኝላችኋለሁ። እንደዚያም ሆኖ ግን በመዘመር ልቦቻችሁን እንድታጡ አልመኝ። ከወጣቶቻችሁ አንዳንዶቹ ደስታን ሁሉን ነገር እንደሆነ አድርገው በመቁጠር በብርቱ ያስሱታል። በዚህም ይወቀሳሉ። ይኮነናል እኔ ግን አልፈርድባቸው አልገስጻቸውም የበለጠ እንዲፈልጉት አደርጋቸዋለሁ እንጂ እነሱም ደስታን ያገኙታል የሚያገኙት ግን ብቻዋን አይደለም ሰባት እህቶች አሏት ከሁሉ በእድሜ ትንሿ ከደስታ ከራሱ እንኳን በጣም ውብ ነች ስሮችን ለማግኘት ብሎ መሬት ሲቆፍር የተደበቀ ሀብት ስላገኘው ሰው አልሰማችሁም? ካዛውንቶቻችሁ ጥቂቶቹ በደስታ ያሳለፏቸውን ጊዜያት በመጠጥ ስካር እንደተፈጸሟቸው ወይም እንዳገኙቸው ስህተቶች በማሰብ ደስታዎቻቸውን በጸጸት ያስታውሷቸው። ይሁንና ጸጸት ያምሩ ማጨለሚያ እንጂ ቅጣቱን ራሱን አይደለም።
امونو የበጋውን መህር እንደሚሰበስቡ ሁሉ የደስታን ጊዜያቶቻቸውን ውለታ በማመስገን ማስታወስ ይገባቸው። እንደዚያም ሆኖ መጸጸት መጽናናትን የሚሰጣቸው ከሆነ ይጽናኑ ተዋቸው። ደግሞም በመካከላችሁ ደስታን ለመፈለግ እጅግ ወጣት ለማስታወስም እድሜያቸው የገፋባቸው አሉ። መንፈሱን እንዳይንቁ ወይም እንዳይበድሉ በማሰብ በሚያድርባቸው ኃይለኛ ፍርሃት የተነሳ ደስታን ለመፈለግም ሆነ ለማስታወስ አይሹ። የደስታን ጊዜያትንም በሙሉ ይሸሻሉ። ይሁንና ከዚያ በፊት ባሳለፉት ሕይወታቸው ውስጥ ደስታቸው አለ። ደግሞም እነሱም ቢሆኑ በሚንቀጠቀጡ እጆቻቸው ስሮች ለማግኘት መሬትን ቢቆፍሩ የተደበቀ ሀብትንም ያገኛሉ። የሆነስወነና ነገሩን እስኪ ማን ነው እሱ መንፈሱን ቅር ሊያሰኝ የሚችል ብለን እንጠይቅ። በምሽት የምትዘምር ወፍ የሌሊቱን ጸጥታ ቅር ታሰኛለች። የምታበራት ድስ ብትሆን በብርሃኗ ከዋክብቱን ቅር ታሰኛቸዋለች። ደግሞስ የምታነዱት እሳት ነበልባል ወይስ ጢስ ለነፋስ ሸክም ይሆንበታልን? መንፈሱንስ ልክ በዘንግ ልታውቁት እንደምትችሉ የረጋ የገንዳ ውሃ መስላችኋልን? አብዛኛውን ጊዜ ለራሳችሁ ደስታን በመንፈጋችሁ ጽኑ ፍላጎቶቻችሁን በስብዕናችሁ ጓዳዎች ውስጥ ታከማቻላችሁ እንጂ ሌላ ምንም ነገር አታደርጉም። ዛሬ የተረሳ የሚመስለን ነገን ይጠብቅስ እንደሆን ማን ያውቃል? አካላታችሁም እንኳን ቢሆን ውርሱንና ህጋዊ ፍላጎቱን ያውቃልና አይታለልም። አካላታችሁ የነፍሳችሁ ክራር ነው። እናም ከውስጡ ጣፋጭ ጣዕመ ዜማን ወይም አዋኪ ድምጾችን ይዞ እንዲወጣ ማድረግ የእናንተ ፋንታ ነው። አሁን እንግዲህ በልባችሁ በደስታ ውስጥ መልካም የሆነውን መልካም ካልሆነው እንዴት እንለያለን ብላችሁ ጠይቁ። ወደ እርሻ መሬታችሁና ወደ አትክልት ስፍራችሁ ሂዱ። እዚያ ከአበቦች ማር መሰብሰብ ለንብ ደስታን እንደሚሰጣት ትማራላችሁ። አበባውንም ቢሆን ለንቧ ማሩን በመስጠቱ ደስታን እንደሚያገኝ አስታውሱ። ለንቧ አበባ የሕይወት ምንጯ ነው። ለአበባው ደግሞ ንቧ የፍቅር መልእክተኛው ነች። እናም ለንቧም ሆነ ለአበባው ደስታን መስጠትና መቀበል መሰረታዊ ፍላጎትና ታላቅ የሆነ ፍስህት ነው። የኦርፋሊስ ሕዝቦች ወይ እንደ አበቦቹና ንቦቹ ሁሉ ደስ በሚሏችሁ ተግባራት ውስጥ ደስ እየተሰኛችሁ ኑሩ። አንድ ባለቅኔ ወደፊት ጠጋለና ስለ ውበት ብትነግረን አለው። እሱም ውበትን የምትፈልጓት የት ነው? እሷ ራሷ መንገድና መሪ ካልሆነቻችሁስ በስተቀር እንዴት አድርጋችሁ ታገኟታላችሁ? ደግሞስ እርሷ የንግግራችሁ ሸማኔ ካልሆነች በስተቀር እንዴት ስለ እሷ ትናገራላችሁ? የተበደሉና የቆሰሉት ውበት ደግና ቸር ነች። በራሷ ግርማ ሞገስ መጎናጸፍ በከፊል እንደምታፍር በካር እናት በመካከላችን ትዘዋወራለች ይላሉ። የጋለ ስሜት ያላቸው ደግሞ አይ ውበት ኃያልና አስፈሪ ነገር ነች፣ ልክ እንደ ኃይለኛ ንፋስ ምድርን ከስራችን ሰማይን ደግሞ ከላያችን ትንጣቸዋለች ይሏል። የተዳከሙና የዛሉት ደግሞ ውበት ለስላሳ ሹክሹክታ ናት፣ መንፈሳችንንም በርጋታ ታነጋግረዋለች
دمسوام چلمان فرتو دنگزگز زندمیل دکاما بران بس اتتاو چاچنوست یشگو تال یلالو یونن نا کونتن توچ کونتن توچ دگمو بترارا محل ستچ اوزم تنال کچوهتو آگار آورو یه شوکوناو چ دمس یکم فوچ مار راگب هم به سوچ نگست گساد یه سمالی لد یکه تماو یه لیلی زبنیوش تگمو وید که نگاز آیگار به مسراک به کل توت علیه چلی کترم لای لفتو آداری وچو منگر یا جوچو سهای ستت الک به مسکوتو چوا به کل وده مری تا گوم بسا ستا چو لک وید نای تنا تالی لد بکرم توراد یبردو کمر منگده کلک کلات چودگمو کس ادای ورات گار بگاراو چولای یه زلل چای تناتا لیلا بمکاتو چو یبگا وراتم آج آجوچ کمهر ورات کت الوچ گار آورا ستچ افرای تناتا لیلا کس اگرو علایم دکاک یبردو وشنفر یرک فنب بریلا آون سلووهت النزيهن هلو نگروچ بلاچوان ونوم سلال تموالو منيو تو چاچونجي سلسوا علمن ناگراچو ونهتنو مكنياتو مووهت فلاغوت ساتون تالاق حاسيت رات يتت اما چاف ويم ودفیت يتزرگاچ بادو جمعي دلچو يلوكونس ينددچ لبنا بدستا يتواتچ نفسنا بایناد چو یه متای وات مسل ویم به جورواد چو یه مت سهمات زمماری ایده لیچم اینو چه چون چه فناد چو یه متای وات مسل اینا جورواد چون زکت چو یه مت سهمات مزمور نچینچی به تورو بر گندوست یال لج یه سواد فساش وها ویم کافت فرگاریت ات آبکش کم فایده لیچم زلالم یه مت فکا آس ادینا زلالم یه ور رج یال لج یا ملاقات من گانه چنچی. یور فالیس از بوچوی و به تک دوس فیتوان این ارگفگل تایم متاسای هیوت نچ. نانتم هیوت راچو. این ارگوام نانتو ناچو. و به تک زارا سوان به مستوت است آت کرایم مت ملکت زلالمای هیوت نچ. نانتم زلالمای هیوت راچو. እናንተ መስታወቱ ናችሁ አንድ በድሜው የገፋ ካህን እንዲህ አለ ስለ ሃይማኖት ብትነግር እሱም እንዲህ አለ በዚህ ቀን ስለ ሌላ ነገር ተናግር ያለውን ሃይማኖት ሁሉንም ተግባራትና ሁሉንም እቅዶችን አይደለችምን ደግሞስ ተግባርና እቅድ ያልሆነው ነገር ግን እጆች ድንጋይ ሲጠርቡ ወይም ማዳውሪያውን ሲጨብጡ ያዘውትር ከነፍስ ውስጥ የሚመነጭ ነገር አስገራሚና አስደንጋጭ አይደለም እምነቱን ከተግባሮቹ ወይም እምነቱን ከሞያዎቹ ሊነጥል የሚቻለው ማን ይህ ለእግዚአብሔር ይህ ደግሞ ለኔ ለራሴ ይህ ለነፍሴ ይህ ደግሞ ለስጋዬ እያለ እምነቱን ከፊት ለፊቱ ሊነጣጥለው የሚቻለው ማን ነው? መልካም ምግባሩን እንደ ክት ለብሱ የሚለብስ እሱ እርቃኑን ቢሆን ይሻለዋል። ነፍሱና ጻሃዩ በቆዳው ላይ ቀዳዳዎችን አይቀዱም። ባህሪውንም በስነ ምግባር ትምህርት የሚወስን እሱ የምትዘምር ነፍሱን በሽቧ አጥር ውስጥ አስሯታል። በሽቦችና በብረቶች በኩል ደግሞ ነጻ ዝማሬ አይመጣ ማምለክን ሲፈልጉት የሚዘጋ ሲፈልጉትም የሚከፈት መስኮች አድርገው የሚያይ እሱ ገና መስኮቶቹ ከዳር እስከ ዳር የሚደርሱትን የነፍሱን ቤት አልጎበኘም የዕለት ተዕለት ይወታችሁ ቤተ መቅደሳችሁና ሃይማኖታችሁ ነው ወደ ውስጥ በዘለቃችሁ ቁጥርም ሁሉም ነገራችሁን ይዛችሁ ግቡ ያዙም አስፈላጊ በመሆናቸውና ደስ እንዲያሰኙአችሁ የሰራችኋቸውን ነገሮች በሙሉ ወደዚያ ውሰዱ
በቀን የሐሳብ ህልማችሁ ውስጥ ከከፍተኛው ስኬታችሁ በላይ ከፍ ልትሉም ሆነ ከውድቀታችሁ በበለጠ ዝቅ ብላችሁ ልትወድቁ ትችላላችሁ። እናም ሁሉንም ሰዎች ከእናንተ ጋር ውሰዷቸው። ምክንያቱም ሰዎች ተስፋ ካደረጉት በላይ ከፍ ብላችሁ ልትበሩ ወይም ደግሞ ተስፋ ከቀሩጥባቸው በታች ዝቅ ብላችሁ ራሳችሁን ትሁት ልታደርጉ አትችሉም። እግዚአብሔርን ማወቅ ከፈለጋችሁ እንዲያውም ምስጢራትን ፍቺ ወይም ፈቺ አትሁን። ከዚያ ይልቅ በዙሪያችሁ ስትመለከቱ ምስጢሩ ከልጆቻችሁ ጋር ሲጫወት ታዩታላችሁ። ወደ ህዋም ተመልከቱ። በደመናም ውስጥ ሲራመድ በመብረቁ ውስጥ እጆቹን ሲዘረጋና ዝናብ ሆኖ ሲወርድ ታዩታላችሁ። በአበቦች ውስጥ ፈገግ ሲል ከዚያም ወደ ላይ ከፍ ብሎ ሲነሳና በዛፎች ውስጥ ሆኖ እጆቹን ሲያውለበልብላችሁ ታዩታላችሁ። ከዚያም አልሚትራ እንዲህ አለች፣ አሁን ደግሞ ስለ ሞት ልንጠይቅህ እንወዳለን አለች። እሱም አለ፣ ስለ ሞት ምስጢር ማወቅ ትችላላችሁ። ይሁንና በሕይወት ልብ በሕሉና ውስጥ ካልፈለጋችሁት በቀር እንዴት አድርጋችሁ ልታገኙት ትችላላችሁ? የሌሊት ጨለማ የማይበግራቸው ነገር ግን በቀን ብርሃን የሚታወሩ ዐይኖች ያሏት ጉጉት የብርሃን ምስጢር እንዴት አድርጋ ልትገልጥ ይቻላታል? በእርግጠኝነት የሞት መንፈስን ካያችሁት ለሕይወት አካል ልባችሁን በሰፊው ክፈቱት። ወንዙና ባህር አንድ እንደሆኑ ሁሉ ሕይወትና ሞትስ አንድ አይደሉምን? የወዲያኛው ጸጥተኛው ዕውቀታችሁ ይገኛል ከደቃቅ በረዶ ስር ሆነው እንደሚያልሙ አዝርት ልባችሁም ስለ ጸደይ ወራት ያልማል፣ ይናፍቃል። በእነርሱ ውስጥ ወደ ዘላለማዊው ሕይወት የሚያስገባው በር ተደብቆ ይገኛልና ሕልሞቻችሁን እመኗቸው። ሞትን መፍራታችሁ ለክብሩ ሲል እጁን በራሱ ላይ በሚጭንበት ንጉሥ ፊት እንደሚርገደገድ እረኛ መሆናችሁ እንጂ ሌላ ምንም አይደል። እረኛው የንጉሡን ምልክት ሊሸከምም በመሆኑ የሚንቀጠቀጠው አካሉ ስር ደስተኛ አይደለምን? እንደዚያም ሆኖ ታዲያ የሰውነቱ መንቀጥቀጥ ይበልጥ ይሰማው ያስጨንቀው የለምን? ደግሞስ መሞት እርቃንን ሆኖ በንፋስ ውስጥ መቆምና በፀሐይ ውስጥ መቅለጥ እንጂ ሌላ ምንድን? መተንፈስስ ማቆምስ ቢሆን እስትንፋስ ወደ ላይ ወጥቶ በመስፋፋት ያለምንም እገዳ እግዚአብሔርን ይፈልግ ዘንድ እረፍት ከሌላቸው ከውካታና ከማዕከሎቹ ነፃ ማውጣት እንጂ ሌላ ምንድን ነው? በእርግጠኛነት የምትዘምሩት ከጸጥታ ወንዝ ቀርታችሁ ስትጠጡ ብቻ ነው። እናም ከተራራው አናት ላይ ስትደርሱ የዛኔ ወደ ተራራው መውጣትን ትጀምራላችሁ። መሬት እጅና እግሮቻችሁ ይገቡኛል ብላ ስትረከብ ያኔ እውነተኛውን ዜማ ታዜማላችሁ። አሁን እንግዲህ መሽቷል። ትንቢት ተናጋሪዋ አልሚትራ እንዲያለች፣ ይህ ቀን ይህ ስፍራም ሆነ የተናገረው መንፈስህ የተባረከ ይሁን አለች። እሱም አለ፣ የተናገርኩትን የነበርኩኝ ራሴ አድማጭስ አልነበርኩምን? ይህን ብሎ በቤተ መቅደሱ ደረጃዎች ቁልቁል ወረደ። ሰዎቹ በሙሉ ተከተሉት። ወደ መርከቧም ደረሰና በወለሏ ላይ ቆመ። እንደገና ፊቱን ወደ ሕዝቡ አዙሮ ድምፁን ከፍ አድርጎ ተናገረ፣ አላቸው፣ የኦርፋሊስ ሕዝቦች ሆይ ንፋሱ ትቻችሁ እንድሄድ እየጠራኝ ነው። እኔ የንፋሱን ያህል ችኩል ባልሆንም መሄድ አለብኝ። እኛ ዘወትር ብቸኛውን መንገድ በመፈለግ የምንቅበዘበዝ ተጓዦች የትኛውንም ቀን ቢሆን ሌላኛውን ቀን ባሳለፍንበት ቦታ አንጀምረውም። ደግሞም
ፀሐይ በምትወጣበት ጊዜ ስትጠልቅ በቶችን ቦታ ላይ አታገኘንም። መሬት ባንቀላፋችበት ጊዜ እንኳን እኛ እንጓዛለን። እኛ የታላቅ እጽዋት ዘሮች ነን። ለንፋሱ የተሰጠነውና የተበተነው በልባችን ብስለትና ሙሉነት ውስጥ ነው። ከእናንተ መሃል ሆኜ ያሳለፍኳቸው ቀናት አጭሮች ነበሩ። የተናገርኳቸው ቃላትም ቢሆኑ ከዚያ የበለጠ አጫጭሮች ናቸው። ይሁንና ድምጼ ጆሮቻችሁ ውስጥ ከሞተና ፍቅሬም ከትውስታዎቻችሁ ውስጥ ጠፍቶ ከቀረ እንደገና አመጣለሁ። የዛኔ ይበልጥ በሙሉ ልብና ለመንፈስ እጅግ በሚታዘዙ ከናፍርቶች እናገራለሁ። አሁን ከማዕበሉ ጋር ተመልሼ እመጣለሁ። ሞት ቢሰውረኝና ታላቁ ጸጥታ ቢያቅፈኝም እንኳን እንደገና የእናንተን አስተውሎት እፈልጋለሁ። ፍለጋዬም ከንቱ ሆኖ አይቀርም። የተናገርኩት ነገር ሁሉ እውነት ከሆነም ይህ እውነት የበለጠ በጠራ ድምፅ ለሐሳቦቻችሁ ቅርብ በሆኑ ቃላት ራሱን ይገልጣል። የኦርፋሊስ ሕዝቦች ሆይ፣ እኔ ከንፋሱ ጋር ሄዳለሁ። ቁልቁል ወደ ታች ወደ ምንምነት ባዶነት ግን አልገባም። ይህ ቀን የፍላጎታችሁና የፍቅሬ ሙላት ካልሆነም እስከ ሌላ ቀን ድረስ ቃል ኪዳን ይሁን። የሰው ልጅ ፍላጎቶች ይለዋወጣሉ፣ ነገር ግን ፍቅሩና ጽኑ ፍላጎቱ አይቀየሩ። ፍቅሩም ፍላጎቶቹን ያረካ ዘንድ ምኞቱ አይለወጥ። ስለዚህ ከታላቁ ጸጥታ ውስጥ ተመልሼ እንደምመጣ አውቁ። ንጋት ላይ የዋለለ የሚበነው ጭጋግ ትቷችሁ ይሄዳል። ነገር ግን በእርሻ መሬት ውስጥ ያለው ጤዛ ወደ ላይ ወጥቶ በመሰባሰብ ደመና ይሆንና በዝናብ መልክ ቁልቁል ይወርዳል። እኔም ከጭጋጉ የተለየው አይደለውም። በሌሊቱ እርጋታ በመንገዶቻችሁ ላይ ተመላልሻለሁ። መንፈሴም በየቤቶቻችሁ ውስጥ ዘልቆ ገብቷል። የልቦቻችሁ ምቶችም በልቤ ውስጥ ነበሩ። እስትንፋሳችሁም በፊቴ ላይ ነበር። ሁላችሁንም አውቃችኋለሁ። አዎን፣ ደስታችሁን አውቃለሁ፣ ሐዘናችሁንም እንዲሁ አውቃለሁ። በተኛችሁ ጊዜ ሕልማችሁ የእኔ ሕልሞች ነበሩ። አብዛኛውን ጊዜ በተራሮች መካከል እንዳለ ሐይቅ በመካከላችሁም ነበርኩ። በውስጣችሁ ያሉትን ቁንዲዎች፣ የሚጠማዘዙትን አቀበቶች፣ ሌላው ቀርቶ የሚያልፉትን የሐሳቦቻችሁን የፍላጎቶቻችሁን መንጋዎች ሳይቀር በሐይቁ መስታወት ላይ ሲብረቀረቅ አይቻለሁ። የልጆቻችሁ ሳቅ ከጅሮቶች ጋር፣ የወጣቶቻችሁን ምኞት ጉጉት ከወንዞች ጋር ሆነው በጸጥታዬ ውስጥ መጥተዋል። ደግሞም ጅረቶቹና ወንዞቹ በውስጤ ጠልቀው ሲገቡ መዘመራቸውን አላቁ። ይሁንና አሁንም ቢሆን ከሳቅ የበለጠ ጣፍጠውና ከጉጉት የበለጠ ታላቅ ሆነው ወደ እኔ መጥተዋል። እሱም የውስጣችሁ ወሰን የለሽ ነው። እናንተ በውስጡ ጅማቶችና ሕዋሳት ብቻ ሆናችሁ መጠነ ሰፊው ሰው ናችሁ። ያ መዝሙራችሁን ሁሉ የምትዘምሩለትም የእናንተ ድምፅ አልባ ትርታ ብቻ ነው። መጠነ ሰፊ ሰው ያደረጋችሁም መጠነ ሰፊው። እናም እሱን በማየታችሁ እኔም እናንተን አየኋችሁ፣ አፈቀርኳችሁ። በዚህ በመጠነ ሰፊ ክበብ እቅፍ ያሉ ፍቅር የማይደርስባቸው ርቀቶች የትኞቹ ናቸው? የትኞቹ ራዕዮች፣ የትኞቹ ተስፋዎችና የትኞቹ ግምቶችስ ናቸው? ከዚያ የበረራ ስፍራ በበለጠ መመንጠቅ የሚችሉት በውስጣችሁ ያለው መጠነ ሰፊ ሰው በፈኩ አበቦች እንደተሸፈነ ትልቅ ዛፍ ኃያልነቱ ከመሬት ጋር ያስተሳስራችኋል። መዓዛውም ወደ ውሃ ከፍ አድርጎ ያነሳችኋል። በሕያውነቱም እናንተ የማትሞቱ ናችሁ።
እንደሰንሰለት ብትሆኑም እንኳ ከሁሉ በላቀ ደካማ እንደሆነው የሰንሰለታችሁ ቀለበት ደካማ መሆናችሁ ተነግሯችኋል። ይግን የእውነቱ ከፊል እውነታ ብቻ ነው። እናንተ የጠንካራው ሰንሰለታችሁን ያህል የትኞቹ ግምቶች ናቸው ከዚህ የበረራ ስፍራ በበለጠ መመንጠቅ የሚችሉት? በውስጣችሁ ያለው መጠነ ሰፊ ሰው በፈኩ አበቦች እንደተሸፈነ ትልቅ ዛፍ ነው። ኃያልነቱ ከመሬት ጋር ያስተሳስራችኋል፣ መዓዛውም ወደ ውሃ ከፍ አድርጎ ያነሳችኋል። በኃያልነቱ እናንተ የማትሞቱ ናችሁ። እንደ ሰንሰለት ብትሆኑም እንኳ ከሁሉ በላቀ ደካማ እንደሆነው የሰንሰለታችሁ ቀለበት ደካማ መሆናችሁ ተነግሯችኋል። ይግን የእውነት ከፊል እውነት ብቻ ነው። እናንተ የጠንካራው ሰንሰለታችሁ ያህል ጠንካሮች ናችሁ። እናንተ በዚያች እጅግ ኢምንት በሆነች ተግባራችሁ መለካት ማለት የውቅያኖስን ኃይል እንደ ሚደፍቀው አረፋ ደካማ አድርጎ መቁጠር ማለት። በውድቀቶቻችሁ እናንተን መዳኘት፣ ወቅቶችንም ተለዋዋጭ በመሆናቸው ምክንያት መውቀስ ነው። አዎን፣ እናንተ እንደ ውቅያኖስ ናችሁ። ከባድ ጭነት የተጫነባቸው መርከቦች ከዳርቻዎቻችሁ ላይ ሆነው ማዕበልን እየጠበቁ ቢሆንም እንደ ውቅያኖስ ሁሉ እናንተ ማዕበሎቻችሁን ለማጣደፍ አትችሉም። ደግሞም እንደ ወቅቶችም ናችሁ። በክረምት ወራቶቻችሁ ጸደያችሁን ብትክዱትም ጸደይ ግን በውስጣችሁ በሰላም እረፍት አድርጋ እያንጎላጀች ትፈግጋለችና ቅርም አትሰኝም። ይህ የምላችሁ እርስ በርሳችሁ በጣም አወደሰን እኮ ከውስጣችን በጎን ብቻ ነው ያየው እንድትባባሉ ብዬ እንዳይመስላችሁ። እኔ የማነጋግራችሁ እናንተው ራሳችሁ በሐሳብ ውስጥ በምታውቋቸው ቃላት ነው። ደግሞስ የቃላት ዕውቀት የቃላት አልባ ዕውቀት ጥላ እንጂ ሌላ ምንድን ነው? የእናንተ ሐሳቦችና የእኔ ቃላት የትናንትናዎቻችንን መዛግብት የሚያስቀምጡ የታተሙ የትውስታ የወጡ ትውስታዎች ውስጥ የወጡ ሞገዶች ናቸው። መሬት ራሷንም ሆነ እኛን በማታውቅባቸው የጥንት ቀናትና በግራ መጋባት ትታመስባቸው በነበሩባት ሌሊቶች ውስጥ ከነበሩ ተዘክሮች ውስጥ የወጡ ሞገዶች ናቸው። ጠቢባን ከጥበባቸው ሊሰጧችሁ ወደ እናንተ መጥተዋል። እኔም ዕውቀታችሁን ልወስድ ነው የመጣሁት። እነሆም ከዕውቀት የበለጠ ነገር እንዳገኘው ተረድቻለሁ። ዘወትር የገዛ ራሱን በሚሰበስብ የውስጣችሁን ነበልባል መንፈስ ነው። እናንተ መስፋቱን ልብ ብላችሁ ስታተኩሩበት፣ ለቀኖቻችሁ መጠውለግ ስታዝኑ፣ እሱ መቃብርን በሚፈሩ አካላት ውስጥ ያለው ሕይወትን የሚፈልግ ሕይወት ነው። እዚህ ምንም መቃብሮች የሉ። እነዚህ ተራሮችና ሜዳዎች የሕፃን ልጅ አልጋና መወጣጫ ድንጋዮች ናቸው። አያት ቅድመ አያቶቻችሁን ባረፉበት መሬት በኩል ስታልፉ ሁሌ በደንብ ወደዚያ ተመልከቱ። ራሳችሁንና ልጆቻችሁን እጅ ለእጅ ተያይዛችሁ ስትጨፍሩ ታያለ። እውነት እውነት እላችኋለሁ፣ ብዙውን ጊዜ ሳታውቁት ደስ ትሰኛላችሁ። ሌሎች ሰዎች ወደ እናንተ በመጡ ጊዜ ለእምነታችሁ በገባችሁት ወርቃማ ቃል ኪዳን ስትሉ ሀብትን፣ ሥልጣንንና ክብራችሁን ትሰጣላችሁ። እኔ ግን ከቃል ኪዳን ያነሰ ነገር ነው የሰጠኋችሁ። እንደዚያም ሆኖ ለእኔ የበለጠ ለጋስ ሆናችሁልኛል። ለእኔ የበለጠ ጥልቅ የሆነውን ሕይወትን
يمي فلق تماتين ست أجوني برقتم لاند سو علامة أجون هولو ودا درك كنافرتنا هيوتون هولو ودا فافاتين نت كميلوت أو ستوتا يمي بلت يلم كبرينا شلماتين بزهنو ودا فافاتي ولت التابة متاو كتر هياو يونون وها راسون تتأمتو أغنيوال نعم اني ستتاو السوم منيني تتانيا عندان دو تشاچو ستوتاو چن لمك قبل يمكورانا بتعام آفارا مادرگاچو غمتاچو نيال برگت امني دارا گوت لمك قبل بتعام كورالو لستوتاوش گنال كورا من منقواكات اغباچو تكمچ اغبت هابي كورس دس اندم تسنيو ياووك بغاراوچو مكاكل وفزراش فريوچن يبلاو بونم بدستا بيتاچو لتاس تللون ستچلو ببيت مقدسو تازا سريتنياو بونم مغبي اللافيت افتون انقلفين برايوچ يمولالين انانت سلق اناتوچي لليتوچي بفكر مجنك أجو هيد اللمن بوناتو لزي هابزيكي بارك أجو هالو بزو بتساتوم مست أتاجونم فسومات تاوكم اوناتو ناتل أجو هالو بمستاو تراسونات كرو يمي ملكت لقسنا ودا دنگاين نتيك ايرال راسون بماراكي سموچ يميت ارامل كام تقبار يأرقمان ولا جيونال دقموم كنان تمكاكل عندان دو چاچو كساو يراك انا كغزا راسو بچن ينتكار بچاس اواي ميت اتانو بلا چونيال كدن نزافوش گار گوواي يكمت علنجي كساو گار آي واي يم بلا چونيال بچاون كغاراو چوانات لاي تكمتو كل كل ودا كتماچن يايال بلا چونيال غاراو چو لاي موطاتينا ودا روك سفراوچ بغري مملالسي اونتن ككفتا لاي ووي كرقت وني كال ونه بقر تاديا انديت لاي اچو يچالين ينورال مانم روك كال ونس انديت قرب ليون يچالوال دگموم ከመካከላችሁ አንዳንዶቹ ያለ ቃላት እንዲብለውኛል እንግዳው እንግዳው የማይደርስባቸው ከፍታዎችን አፍቃሪ በጋሪዎቹ ቁንዲዎች መካከል ንስሮቹ ጎጆአቸውን በሚሰሩበት ቦታ ስለምን ትፈልጋለ በሰማዩ ላይ የምታድነውስ ምን አይነት ተናኝ ወፎች በመረብ የምታጠምደውስ ምን አይነት አውሎ ንፋሶች ና እና ከኛ ማል አንዱ ሁን ወደ ታች ውረድና በዳቧችን ራብን አስታክስ በወይን ጠጃችን ጥምን ቁረጥ አው በነፍሶቻቸው ጥልቀት ውስጥ እነዚህን ነገሮች ሲነግሩኝ ነበር ይሁንና የነፍሶቻቸው ጥልቀት ይበልጥ ጥልቅ ቢሆን ኖሮ እኔ የፈለኩ የነበረው የደስታችሁንና የስቃያችሁን ሚስጥር እንደነበር ባወቁት ነበር ሳድናቸው የነበሩት በሰማይ ላይ ይበሩ የነበሩትን ተላልቆቹን የገዛ ራሳችሁን እናንተናታችሁ ይሁንና አዳኙ ራሱ ታዳኙ ነበር ምክንያቱም አብዛኛዎቹ ቀስቶቼ ከደጋኔ ላይ የተወነጨፉት የገዛ ራሴን ደረት ፍለጋ አልነበረም የሰማዩ በራሪን በመድር ላይ የሚድ ነበር ከንፎቼ ጻይ ውስጥ በተዘረጉ ጊዜስ መሬት ላይ ያረፈው ጥላቸው ኤሊ አልነበረም ደግሞም እኔው አማኙ ተጠራጣሪም አልነበርኩ አብዛኛውን ጊዜ በእናንተ የላቀ እምነት እንዲሮነኝና ስለእናንተ የበለጠ እውቀት እንዳገኝ ስል አቴን በገዛ ራሴ ቁስል ውስጥ ጨምሬያለሁ እና በዚህ እምነትና በዚያ ዕውቀት ነው እንዲ ስለምነግራችሁ እናንተ
በአካሎቻችሁ ውስጥ የታጠራችሁ ወይም በቤቶችና በመስኮት ውስጥ የተወሰናችሁ አይደላችሁምን? ያ የእናንተ የሆነው ከተራራው በላይ ያድራል፣ ከነፋሱ ጋራም ይነፍሳል። ፀሐይዋን ይሞቃት ዘንድ በውስጧ የሚንፎቆፎቅ ወይም በጨለማ ጊዜ ለደህንነቱ ጉድጓድ የሚምሰው አንድ ቁሳዊ ነገር አይደለም። ይልቅስ ከቁሳዊ ነገር ነፃ የሆነ ምድርን ዙሪያዋን የሚከብና በላይኛዋ ህዋ ላይ የሚንቀሳቀስ መንፈስ ነው። እነዚህ ቃላት ያልተብራሩ ከሆኑባችሁ ታብራሯቸው ዘንድ አትፈልጉ። የሁሉም ነገሮች መጀመሪያ ያልተብራራና ግልጽ ያልሆነ ጭጋጋማ ነውና፣ መጨረሻው ግን እንደዚህ አይደለም። እኔንም እንደ መጀመሪያ አድርጋችሁ እንድታስታውሱኝ ነግራችኋል። ሕይወትና በሕይወት የሚኖሩት ነገሮች ሁሉ በጭጋግ ውስጥ ተጸነሱ እንጂ መስታወት በሚመስል አንጸባራቂ ድንጋይ ውስጥ አልተጠነሰሱ። ደግሞስ እንደ መስታወት የሚያንጸባርቀው ድንጋይ ሲበሰብስ ጭጋግ ይሆን እንደሆነስ ማን ያውቃል? እኔን ስታስታውሱኝ ይህንን አስታውሱ እላችኋለሁ። በውስጣችሁ ከሁሉ እጅግ ደካማውና ግራ የተጋባው የሚመስለው ከሁሉ በተሻለ ጠንካራና ቁርጠኛ የሆነው ያጥንታችሁን ስነ መዋቅር ያቆመውና ያጠናከረው እስትንፋሳችሁ አይደለምን? ከተማችሁን የገነባውና በውስጡ ያለውን ነገር በሙሉ የሠራውስ አንዳችሁም እንኳን እንዳለማችሁት የማታስታውሱት ሕልም አይደለምን? የዚያን እስትንፋስ ማዕበል ማየት ብትችሉ ኖሮ ሌሎች ነገሮችን በሙሉ ማየት ታቆሙ ነበር? የሕልሙንም ሹክሹክታ መስማት ብትችሉ ኖሮ ሌላ ምንም አይነት ድምፅ መስማትን ትተዉ ነበር? ይሁንና አታዩም፣ አትሰሙም። ይህ መሆኑም መልካም ነው። ዐይኖቻችሁን እንደ ደመና የጋረደው ዐይነ ርግብ በሠሩት እጆች ይገለጣልና፣ ጆሮዎቻችሁን የደፈነው ሸክላም ባቦኩት ጣቶች ይበሳልና፣ የዛኔ ታያላችሁ ደግሞም ትሰማላችሁ። ነገር ግን ዐይነ ስውርነትን በመቅመሳችሁ አትቆጩም፣ ደንቁራችሁ ስለ ነበርም አትጸጸቱም። በዚያን ቀን የሁሉንም ነገሮች ስውር ዓላማዎች ትገነዘባላችሁ እና ብርሃንን እንደምትባርኩት ሁሉ ጨለማንም ትባርኩታላችሁ። እነዚህን ነገሮች ከተናገረ በኋላ ዙሪያውን ተመለከተ። የመርከቡን ነጂም ከመርከቧ አቅጣጫ መሪ አጠገብ ቆሞ አየው። ካፒቴኑም ወደ ተዘረጉት ሽራፊዎችና ወደ ርቀቱ በትኩረት እየተመለከተ ነበር። እናም አለ፣ የመርከቤ ካፒቴን ታጋሽ እጅግ በጣም ትዕግሥተኛ ነው። ንፋሱ መንፈሱን፣ ሸራዎቹን፣ መቁነጥነጣቸውን፣ መቅዘፊያው ራሱ እንኳን የሚሄድበትን አቅጣጫ ለማወቅ ልመናውን ባያቋርጡም፣ ካፒቴኑ ግን ዝምታዬን በጸጥታ እየጠበቀ ነው። እነዚህ የታላቁን ባሕር ኅብረ ዝማሬ የሰሙት መርከበኞቼም ቢሆኑ በትዕግሥት አዳምጠውኛል። አሁን ግን ከዚህ የበለጠ አይጠብቁም። ተዘጋጅቻለሁ። ወንዙ ከባሕሩ ደርሷል። ታላቋ እናትም እንደገና ልጇን ደረቷ ላይ አቅፋለች። የኦርፋሊስ ሕዝቦይ ሰላም ለእናንተ ይሁን። ይህ ቀን አልቋል። የውሃ ላይ አበባ በገዛ የነገው ቀኗ ላይ እንደምትከደን ሁሉ ቀኑም በእኛ ላይ እየተዘጋብን ይገኛል። በዚህ የተሰጠንን ጠብቀን እናቆያለን። የተሰጠን ካልበቃንም እንደገና በአንድ ላይ ተሰብስበን እጆቻችንን ወደ ሰጪ እንዘረጋለን። ወደ እናንተ ተመልሼ እንደምመጣ ግን አትርሱ። ከጥቂት ጊዜ በኋላ ናፍቆቴም ከሌላ አካል ላይ አዋራና አረፋ ይሰበስባል።
كتكيت جيزي بوالا بنفاسو لاي لكس بتيال رف تادر جنة عندي تليلا سيد تول دينيالج سلام لنانتنا كنانتغار لاسالف كوت وطاتنا ديو بهلم يتغنان ينو جنا تنانتنا نب ببچن ينتي وست عزيما تشول لنيال انيم لمنيو توچاچو سيل بسمايو لاي ماما جم بچل አሁን እንቅልፋችን በኗል ህልማችንም አብቅቷል ከእንግዲህ ጉሃይ ቀድ የቀጥር ፀሐይ በላያችን ላይ ወጥቷልና ከፊል ንቃታችን የበለጠ ወደ ሙሉ ቀንነት ተቀይሯል እና መለያየት ይገባል በተዘግሮ ድንግዝግዝታ ውስጥ እንደገና መገናኘት ካለብን እንደገና አብረን እናውራ እናንተም የበለጠ ጥልቅ የሆነ ዜማ ታዜሙልኛላችሁ እጆቻችሁን በሌላ ህልም ውስጥ ቢገናኙ እጆቻችንም በሌላ ህልም ውስጥ ቢገናኙ በሰማይ ውስጥ ሌላ ማማ እንገነባለን ይህንን ብሎ ለመርከበኞቹ ምልክትን አሳየ እነሱም ወዲያውኑ መልህቁን አላቀቁና መርከቧን ከተሰረችበት ፈተው ወደ ምስራቅ አቀኑ። ሰዎቹ ልባቸው አንድ እንደሆነ ሁሉ በአንድ ላይ አምርረው አለቀሱ። የዋይታውም ድምጽ ወደ ጨለማው ሰማይ ከፍ ብሎ ወጥቶ እንደ ታላቅ የመለከት ድምጽ ከባህሩ ላይ አስተጋባ። አልሚትራ ብቻ ነበረች። መርከቧ ጭጋግ ውስጥ ገብታ ከአይን እስክትሰወር በጸጥታ አፍጥጣ ትመለከት የነበረው ሰዎች ሁሉ ከተበታተኑ በኋላ በባህሩ ዙሪያ በተሰራው የማዕበል መከላከያ ግንብ ላይ ብቻዋን ቆማ ነበር። ከጥቂት ጊዜ በኋላ በንሩስ ላይ ለቅጽበት ያህል ረፍታ አድርግና አንዲት ሌላ ሴት ትወልደኛለች ብሎ የተናገረው በልቧ አስታወሰች። ቻናላችንን ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ያድርጉ። የካሃሊል ጅብራንን መጽሐፍ ጽሑፍን እንዲህ አነበብን። ይሄኛው ጽሑፍ ነብዩ የሚለው ነው። እናመሰግናለን። እንቀጥላለን።